አዎ እኔ አንተን በወንድምነት ነው ማስብህ ምናምን አለችኝ። እዚህ ጋውን በኋላ እሷ ጎድታው ነው ምናምን ሊሉ ይችላሉ። እሷ አልጎዳችም። ከእሷ በኋላ የሀገር ታሪክ ወፍራም ሴት አክቹዋሊ እወዳለሁ፣ ግን ብሬስ አልወድም። እኔ ደግሞ አልወድም። በቃ አንተ ላትወድ ትችል። እኔ አሁን ወፍራም ሴቶች እኔም እስከ ቅርብ አልወድም፣ ግን የሆነ አንዳንድ ፈተናዎች አሉ። እነሱን ካሳለፍክ በኋላ በጣም ተወዳቸዋል። አሁን ሳትወድም ስባል አረ ወዳለሁ አልኩኝ እና ወዳለሁ፣ ወፍራም ሴቶችን ወዳለሁ። አሁን ለምሳሌ ናቲ ከጃኒ ጋር ተጣላ ምናም ምናም ብሎ ሰው እንትን ይላል። እኔ አሁን ከጃኒ ጋር ያኔ ኮንቨርሴሽን ነበር፣ ያልተጣላንም እንደ ታላቅ የምክር ምናምን አገልግሎት ነው የሰጠዋት። ያው ዳኒም ጀለሷ ስለሆነ እዚህ የምናገረው ጃኒ አሁንም ስቲል እኔ ደስ ትኛለሽ፣ የዋህነት አላት የዋህናት እሱን አፕሪሺየት አደርጋለሁ። እዚህ ጋር ግን የተረዱት ሰዎች ሲሰሩ ያዘኑባቸውም የጆናን ትክክለኛ ጓደኞች ያዘኑባቸው አሉ፣ በጣም ክሎዝ እና ምን ተፈጠረ? በሁለቱ መካከል ቢፍ ተፈጠረ። እነሱ ምን ማለት ጀመሩ? ይሄ ከነዛ መሀል ያኔ ሴቷ ቺት ስታረግ እንትን ያለው ልጅ አሁንም ድጋሚ መጣና ሚን በሰራ አይደለም እሺ ምናምን ብሎ እነዚህን ዲስሪስፔክት ሊያደርግ ሞከረ። አዎ ሁለት ሴሽ ትደርብበታለ፣ ደመቅ ትላለ እዛ ላይ አፕ ላይ ምናምን እያልክ፣ ከዛም ቢ ስገባ ደግሞ ኩሽ ምናምን ይሰጠዋል ነገር፣ ከዛን የባሰ ልጅ እያለው መልኪ ትንሽ በቃ ጆሮ ትልቅ ምናምን ገጣጠ ምናምን ነበር። አንድ ፎቶ ይችላል። አዎ በጣም አስፈራ ነበር። ያ ሁሌ ቀጫጫ ነበርኩኝ፣ ጆሮ በጣም ትልቅ ነው። እድሜ ጋፑ ምናምን ማተር አያደርግም ብለህ ጀመርከው። አሁን በዚህ ሰዓት አብራችሁ ብትሆኑ ጋፑ በጣም የሰፋ ነው የሚሆነው። ጁጬና አንተ እነሱ ትልቅ ናቸው ምናምን ሙድ ቢዙብም ራስ እንዲፌንድ ማድረግ አትችልም ምናምን ነገር አለው ማለት ማትችልም ነገር አለ፣ ይከብዳል። ወንድ ብቻ አይደለም እነዚህን ስድቦች የሚሰድ በጣም ብዙ ሴቶች የሚሳደቡ እናውቃለን። ግን ምንድነው አሁን እሱ የሆነች ልጅ እንደውም የታዘብኩት ምንድነው የሆነ ቪዲዮዎቹ ላይ ላይቭ ላይ ሬስ አይወድም እንጂ እኔ በጣም ምናምን ብላ እሱን አፕሪሼት ስታረገው ነው ያየሁት። ቀጣይ ቪዲዮ ላይ ደግሞ በጣም ሆት ሆና እየተሳደበች ምናምን ቲክቶክ ላይ አሪፍ ገንዘብ ሰራለሁ በዚህ 3 ሳምንት ውስጥ መስሪያ ቤት የሚከፍለኝን የአመት አሪፍ ደሞዝ ነው የሚከፍለኝ መስሪያ ቤቴ። ቢያንስ የአመት የስድስት ወር ምናምን ከቨር አድርግ ያለው ቲክቶክ ላይ። በፕሮቴስታንት ስር ነው ያደግኩት እና አክቹዋሊ ባለጌ ነበር። ባለጌ ስል ፕሮቴስታንት የሚወክል ነገር አለ ለማድረጉ አንዳንዴ ለሰፊው ህዝብ ጆሮ ጥቅም ሲባል ዘወትር ሮብ 11 ሰዓት ላይ እንግዲህ ፖስት የሚደረገው ፕሮግራማችን ነው። እንኳን ወደ ሻሞ ፖድካስት በሰላም መጣችሁ። እንግዲህ ኢፒሶዷን እንግዲህ የመጀመሪያ ኢፒሶዳችንን እንግዲህ ከናቲሞን ጋር እንግዲህ ሀበሻ ሚም ላይ በደንብ ታውቁታላችሁ። ለ7-8 ዓመት ያህል ቲክቶክ ላይ ያሉ ሰዎች አሁን ነው የሚያውቁት። ሀበሻ ሚም ላይ እንግዲህ በጣም አሪፍ ሲንቀሳቀስ የነበረ ሰው ነው። እኔ ፋን ነበርኩኝ ታውቂያለሻ። ከዛ ለ ፍሬንድ ሆነ ምናምን ረጅም አመት ንተቅ ነው። አሪፍ ሶሻል ሚዲያ ላይ ደግሞ አሁን በደንብ አሪፍ ትንቀሳቀስ ያለ ሰው ነው። ከእሱ ጋር ፈታ ዘና ያለ ጨዋታ እናደርጋለን። ዘና በሉልን። ሰላም እንዴት ናችሁ? እንግዲህ ይሄ ሻሞ ፖድካስት ነው። በመጀመሪያ ሁልጊዜ እንደምናደርገው ሰብስክራይብ፣ ከዛ በኋላ ላይክ፣ ከዛ ኮመንት፣ ከዛ ሼር በማድረግ ቤተሰብነታችሁን እስቲ በስፋት እንድታሳዩን እንፈልጋለን። ዛሬ እንግዲህ በጥያቄያቸው መሰረት አሁን ባለው ሁኔታ የቲክቶክ እንቅስቃሴ ትልቅ ተጽዕኖ እየፈጠረ ያለ ብዙዎች የሚስማሙበት ብዙዎች ደግሞ የማይስማሙበት የራሳቸው ሀሳብ ባለበት ሁኔታ ውስጥ ያለ አንድ ቲክቶከር ወደ እናንተ ይዘን መተን እንዳልከውም ከዚህ በፊት በሚሞቹ ብዙዎቻችን እናውቀዋለን። ናቲ መሆን እንኳን ደህና መጣ ሻሞ ፖድካስት። ናቲ እንኳን በሰላም መጣ ብያለሁ። እንኳን ደህና ቆይ። ናቲ ማን ነው የሚለውን ነገር እንግዲህ ስሜ ናትናኤል ይባላል። ናትናኤል ያ ኦኬ። ሶሻል ሚዲያ ላይ መሆን በሚባል ነው የምታውቀው። አይ ቲንክ ሶሻል ሚዲያ ከከፈትኩኝ አይ ቲንክ 12 13 ዓመት ይሆነኛል። ፌስቡክ ላይ ስንቀሳቀስ ምናምን አንቺም ታገኛለሽ። ያው ናቲሞን በሚለው ቅጥያ ስም ነው የምታወቀው ብዙ ጊዜ። ሜን ፖስት ማድረግ ከጀመርኩሳት ጀምሮ ነው እኔም በናቲሞን ነው የማውቀው። ያ አካውንቱንም ስከፍተው ናቲሞን ነው መጀመሪያም ጀምሮ። ያ ሞን ሚንስ የተመረጠ ነው። ብዙ ሰው እንዲያውም ማን የሚለውን አሳስቼ መሆን ያልኩ ይመስላቸዋል። እና ያ ኖ ሞን ማለት የተመረጠ ማለት ነው። እና ናቲ ሞን ይላል። አይ ቲንክ 2011 ምናምን ነው ፌስቡክ ላይ ጆይን ያደረኩት። 2011 አርሊ ታይም ነው። እኛም ዝም ብለን የሆነ ፕሮስት ምናምን ነገር እናደርግ ነበር። ያ ከዛ ከነ እንደውም አሁን የሆነ ስለ ቻናሉ ምናምን እንዴት ነበር አበሻዊ ላይ ምናምን በብዛት ሁለቱ ነበር የሚታወቁታ። ያ ያ
አሪፍ ኢንጌጅመንት ነበራቸው እነሱ። አሪፍ ኢንጌጅመንት ያ ብዙ ሰው ግሩፑ ያ ወደ ኋላ መመለስ እንትን ስለማይል ነው እንጂ ግሩፑ የሁለቱም አይደለም የቲጋድም እንትናም አይደለም ግን ሁላችንም እንቀሳቀስ ነበር ግን ሞር እነሱ ናቸው የሀበሻም ፍሮንት ላይ ያሉት ወይ ክሬት ያረጉት መጀመሪያ እነሱ ናቸው ክሬት ያረጉት ሌላ ነው ስቴዘር የሚባል ግሩፕ ነበር በጣም ጽድት ያለ ግሩፕ ነበር እኔ እንኳን ብዙዎቹ አይመቹኝም እዛ ውስጥ በጣም ሰው መናከስ አለ ግን ሜምበር እየጨመረ ሲመጣ ትንሽ እንት ማለት ጀመረ ከዛም በኋላ በዛ አይ ቲንክ በዛ በሚባል ልጅ ድንገት ደብሮት ከዛ ወጣና ሀበሻ ሚም ክሬት አረገ እዛ ላይ ተሰባሰብን ግን ብዙ ጊዜ ፍሮንት እንት ላይ ያሉት ኤርሚያስና ያፍስሎኑ እነሱ ናቸው የሚታወቁበት ኦኬ ሰፈር የታካቢ ነበር አዲስ አበባ ነበር ትልሽ ያደርሽ ያ እንኳን አቃለው ለዝቡ ለዝቡ ያ እኔ ቄራ ማለት ነው ኦ ቄራ ልጅ ነሽ ያ ቄራ ልጅ ሰፈር ቄራ ልጅ ነኝ ግን ቄራ አልኖርኩም ከሁለት አመቴ በኋላ ሙባርክ ያለው ሳሪስ አካባቢ ተምሬያለሁ ህብረችቦ የሚባል ትምህርት ቤት ነበር ከአንድ እስከ አራት ዛኔ ተማርኩት ትምህርት ላይ ረባሽ ነበርሽ? ትምህርት ላይ በጣም አስቸጋሪ ነበርኩኝ። በአራት አመቴ አንደኛ ክፍል ነበርኩኝ። አርሊ ነው የጀመርኩት። አዎ 3 4 ግን ደዛውም ክላስ ብዙም አይደለም። ሰርቲፊኬቴን ባሳይሽ ከአንድ እስከ 10 አላጣ። አረ አብሮኝ ያደጉ አሁን ኖርማል ሰው ምናምን የሆነ ደነዝ ድንጋይ ምናምን መስሏል። ሰው ጀጅ የሚያደርጉ በእንትን ስለሆነ በላይ ስለሆነ እንትን የሰው ይለያያል። ትምህርት ላይ ጎበዝ ነበርኩ ልጅ ያለው። ሳድግ ነው የተውኩት ትምህርት ስቲል ግን ከዛ በኋላ አዛው ሰፈር ውስጥ እንዴት ነበር እንቅስቃሴ ምናምን ነገር ጨውቴ ላይ ቪዲዮ ምናምን ወይስ ጨውቴ ላይ ሳይሆን ምን አለ መሰለ ልጅ ያለው ፎቶዬን ብታዩት በጣም ማስጠላው ለራሴ ማፍራለው አላፍርም ግን ካለች ልክልኝና እናረጋለን አዎ ችግር የለም ልጅ ያለው መልኪ ትንሽ በቃ ጆሮ ይትልቅ ምናምን ገጣጣ ምናምን ነበር ኦ አንድ ፎቶ ይቻላል አዎ በጣም አስፈራ ነበር ያ ሁሌ ዘግሪቱራል ወይስ ቀጭ ስለ ነበርኩ ነው ያኔ ቀጫጫ ነበርኩኝ ጆሮ በጣም ትልቅ ነው ኦኬ ማለት ፈልጋለሁ አይ እንትን ኢቫን እንደውም እየሰደበች ነበር እሱን ፎቶ አርጋና ብዙ ሰውም በድሮ ፎቶ ሲሰድበኝ እኔ አላፍርም ያሳለፍኩበት ነው ልጅ ሞኜ ቡሊ ተደረግያለሁ ኦ ልጅ ሆነህ ቡሊ ይተደረግ ነበር በዚህ በደንብ ልጅ ሆኜ በጣም ቡሊ ይደረግ ነበር በጣም ነበር ቡሊ የምደረገው the only thing ያለኝ ነገር ምንድነው በራሴ ያለኝ እምነት ብቻ ነው የትም በሄድ በራሴ መስራት ይችላልው በራሴ መኖር ይችላልው መማር ይችላልው ቡሊ ከመያረጉኝ ሰዎች በላይ ውጤት ማምጣት ይችላልው ብዬ ስለማስብ እንደነገርኩሽ በልጅነቴ ነው ትምህርት የጀመርኩት ክላስ ላይ ለና አርሊ ኤጅ ነው ማቻ ታረግም አሁን ማቻ ላረግም አንደኛ ክፍል ሆኖ እሱ እነሱ እርቪ ምናምን ዩኒቨርሲቲ ጋር ትንሽ ይከብዳል ነገር ማቻ ላይ ደግሞ ያደግ ሶስተኛ ፓርት ክፍል ስቶ ጁጄና አንተ እነሱ ትልቅ ናቸው ምናምን ሙድ ቢዙብም ራስን ዲፌንድ ማድረግ አትችልም ምናምን ነገር አሎ ማለት ማትችልም ነገር አለ ይከብዳል ኤጅ ዲፈረንስ ደግሞ ሲኖረው ከባድ ነው ያ እኔ ይሄን መልሽ 10ኛ ክፍል ሆኜ እኔ አብሮኝ የተማሩ ሰዎች ያቃሉ እዛ ትምህርት ነበር ፌስ ያ አይ ተቀየርኩኝ ትምህርት ተቀየርኩኝ ከራ አካባቢ ነው ወይስ ኖ ኖ ቄራ አይደለም ሳሪስ ሙባረኩ ሳሪስ ሙባረኩን ከዛም በኋላ እስከ ዛኔ ተማርኩትና አብሮኝ ከነበሩት ክላስ ኳስ ምናምን ኳስ ጎበዝ ነኝ ስጮት ጎበዝ ነኝ ይባል ጎበዝ ያየው ነበር ላይቭ ላይ ነው ባለፈው ማንጫ ሸነተም ነው ብላችሁ ነው ኮላብ እናረጋለን የሆነ ቀን አብሽራለን አዎ አይ ኳስ ፈጣን ነው ወደው ነው ራስ ፖስት አርገችኝ አዎ እኔ ኳስ እጮታለሁ እንቀሳቀሳለሁ ግን ኳስ ለመጮት ኩዮቼ ጋር መጮት አልችልም ሁሌ ከክላስ እንትን የኔ ደረጃዎች አሁን 10ኛ ክፍል ከሆነ 7ኛ ክፍሎች ናቸው የኔ ኩዮሽ ምናምን እና ይሄ አሁን ሳውራው ቃል ነው ይመስለው ግን ብዙ ሰው ያቃል ያንን አብሮኝ የተማሩ ልጆች ስለሚያቁ ከነሱ ጋር ምናምን ነው ምጮተው ኳስ ከ7ኛ ክፍሎች ጋር ወርጅ አርሊ ስለጀመርክ ትምርቱን ኩዮቹ ታች ናቸው አሉ የሱኩያ አብሮ ክላስ ምቶቹ ኩዮቹ አሉ አርሊ ነው የጀመርኩ ፊልድ ላይ ነበር ፌስ ስትራይክ ክንፍ ላይ ነበርኩ ዊንግ በደንብ ፍጥነት ቀጭ ግራኝ ነኝ ስለዚህ ቀኝ ነው የሚይዘው ቀኝ ኮንፊዥን ነው የምጮታው መሃልም ብጮት ደስ ይላል ግራኝ ነው የምጮታው አንድ ቲም ሆነ እንጮታለን አንድ ቲም ነኝ ሳይ ኮስሌሽን እንታ ፓራግና ጮታ ነው ፉትሳል ጊዮን ምናምን እኮ ነው ያያሉ ነበር እንደው ጊዮን ባለፈው ተጮች አለው ነው ከነ ሄና ጋር ሄና ና ብሎ ይነበር አጋጣሚ አልተመቸኝም ነበር በነጋታው ጧት ስራ ምናምንና ኔክስት ላይ ግን ፎን አረጋለሁ አሁን እንደው ምግሬን አሁን ረጅም ታይም አሞኝ ተጎድቻለሁ አሁን አንክል ኢንጁሪ የሚባል ነገር ታትፎ እንትን ብያለሁ ግን ኳስ እጮታለሁ ኳስ መዝናና ያዝናናኛልና ምሳሌ ሰጠሽ ኳስ ራስም እጮተው ከ7ኛ ክፍሎች ምናምን ነበር እኔ 10ኛ ክፍል ሆኜ ኦኬ እና እንደዛ ነው ትምርት ላይ ያው ግን ሳድግ ትምርቱ እንዳለ እንጃ
ግን ስቲል ኮሌጅ ምናምን ሆኜ ሰው አንተ አብት ሞከር ጎ በዝና ነበር እኔ ግል ዩኒቨርሲቲ ነው ተማርኩት ነው አቢሲና ይባላል ቢዝነስ ማኔጅመንት እንደዛ ነው ጨረስኩት ኦኬ አውቶሞቲቭ ኢንጂነሪንግ ደግሞ ኤስኦኤስ ላይ ዲፕሎም ነበርኝ ከዛን ዲግሪ አደረኩት ኦኬ ሃይ ስኩል ላይ እንዴት ነበር ኤሌመንተሪ ላይ ሃይ ስኩል ላይ ምናምን የመጀመሪያ ፈርስት ዴት መሽ ነበር ኤሌመንተሪ ላይ ወይስ ኤስኦኤስ ላይ ነበር ያ አይን ሞደር ነው የሚኖረው ያ እንደነገርኩሽ ልጅ ያለው እኔ በደንብ ቡሊ ይደረግ ነበር እንኳን ሴት ላይ ቀርቶ ምንምና ሃይ ስኩል ላይፍ ላይ ምናም ሲ ካውንተራት ምልሽ ነበር መልሳለሁ በጣም ክፍት ነበር ክፍታፍ ነበርኩ መልሳለሁ በጣም መልሳለሁ ግን ይሄ ዴት ምናምን ሴቶች ምናምን አላቀም ነበር ስለዚህ ክፍል ላይ እንታደስ ሃይ ስኩል ልዊስ ሴት እዛ ዶርም ያለው ማለት ነው መውዳት ልጅ ነበረች ካምፓስ ላይ አዎ እንተን እና እሷ ሴት ዴት ማረግ ምናምን ሳልጀምር ቀጥታ ፍቅር ነው ያዘኝ መጀመሪያ ፎንቃ ከባድ ነው ግን ፎንቃ ከባድ ጓደኞች ለመያዝ ነው ወይስ ኖ ኖ 15 አመት የነበረ ኦኬ እና 15 አመት ፍቅር ፎንቃ ግን እኮ ይመስላል እንጂ ይድግ ይመስላል ግን ምን የተሰማ በሰዓቱ የተሰማ ስሜት አሁን ለምሳሌ ይሄ እኔ አብሬ ያስላሉ ደስ ይለኝ ይችላል በዛ እሱ ነው ኖ እንደዛ ሳይሆን 15 አመቴ ላይ እንትንል ነበር እንወጣ ነበር ፕሮቴስታንት ጓደኞች አሉኝ ያኔ ምን አብዛኛውን ታይም ቤተሰቦች ኦርቶዶክሶች ናቸው በፕሮቴስታንት ቤት ነው ያደኩት በፕሮቴስታንት ስርዓት ነው ያደኩት እና ቸርች ኬሮግራፊ ግጥም ምናምን ይባላል ነገር አለ የቸርች ቫይብ ላይ ደግሞ የቸርች ቫይብ ላይ ወጣቶች አለ በጣም ኩል ኩል ፐርሰንት አገኛለ እና እንዴት መሰለ አሁን ይሄ የሙዚቃ ምርጫ የምን ምርጫ አንድ ላይ ይጣጣማል ምናምን ያኔ እንደዛ ሲባል በግፊት ነው እርግጥ ሰዎች እንዲ እዛ የዶርም ልጆች ጓደኞች አንደ ላይ ወይ ደስ ተላላችሁ ምናምን ወይ ከሷ ጋር እኮ ምናምን ይወዳታል እኮ ቤት ወዷልች ይያሉ በቃ በል ኖ እንደዛ መልህም እኔ ሴት አልቀርብም ያኔ ፈራ ነበር እና የፍቅር ታይም 15 ኩጭ ነው ያ አይ የፍቅር ላይፍም የለኝ ምንም የለኝም እና በዛ ታይም ላይ ከሊኮ ተወዳለች ከሊ ደሙ ስታያት ምናምን ይባላል በሳምንት አንድ ቀን ሁለት ቀን ነው ማያት ሰኞና እሁድና ቤታቸው በርጋ ምናምን አጥራቸው ጋር ቸርች ምናምን ሲኬድ በዛ በኩል ነው እና ያታለው ከሩቅ በጣና በጣም ክሎዝ ፍሬንድ ሆነን ከኔ በፊት ሌሎች ጓደኞቼን ቀርባ ነበር ግን ከነሱ በፊት እኔ ጋር ክሎዝ ሆነን ከዛም በኋላ በጣም ክሎዝ ሆነን ቤተሰብ እስኪያቀን ማለት ቤተሰቦቼ የነሱ የሷ ቤተሰብ እንደምወዳት አያውቁም አንድ ተፈራሽ አው ዛ ስማ እንትን ስን ከዛም በኋላ ኦልሞስት እሷ ግን ጓደኛዬን ወደደችው እኔ እንደ ቤስት ፍሬንድ ነው የምታየኝ ቤስት ፍሬንድ አዛኩን ፍሬንድ ዞኑስ ገባ ማለት ድጋሚ የሞራል ቻንስ ዜሮ ነው በቃ ኖ ዜሮ ነው ኤርሊ ኤጅ ላይ ነው እንደዛው ስጥ የገባሁት ከቤስት ፍሬንድ ነበርኝ እሱ አለገርካትም ነበር ለሰውይስ እንዴት መሰለህ ሀፕን ያረጋው የሆነ ኮንፈረንስ ነበር ዛሬ መጨረሻ ነው በቃ ነግራታለሁ አብሬያትሆናለሁ ምናምን እሷም ደምትወደኝ ለምን ለሊት እንደዋወላለን ድሮ ያኔ በእኛ ጊዜ አይ ቲንክ ይሄ ታሪክ 12 አመት ምናምን ይሆናል እና በእኛ ጊዜ በቃ ለሊት እንደዋወላለን ምናምን ይወደደችኝ ነበር መስለኝ በጣም ማለት ነው ከዛን እኔ ለነግራት ማታ የሄድኩ የሆነ ኮንፈረንስ ፕሮግራም ነበር ዳጋጣሚ ተሰብስበን ሄድ ነው እኛ የዶርም ልጆች ምናምን አብረን ስንሄድ ከሱ ጋር ያላት ኢንተራክሽን በጣም ጠበቀ ከልጁ ጋር ትላፈዋለች ኦሪዮን ነገርና ይሄ ዮን ነገር ሀፕን እንደሚያርግ ውስጥ ይታወቀ ይለ ቸውነ ደስ ትውጭም ተሽቶ ነው አው በቃ እኔ ራኩኛ እኔ ራኩና ማታ ግን እንደምወዳት ገብቼ በስልክ ነገርኳት ኦ ያንን ካየው በኋላ ያንን ካየው በኋላ ኖ ከዛን እኔ ላንተ አልሆነህም እንደዚህ ምናምን አልሆነህም ደስ ነገኝ ግን ከለለ አው እኔ አንተን በወንድምነት ነው ማስበህ ምናምን አለችኝ እዚህ ጋውን በኋላ እሷ ጎድታው ነው ምናምን ሊሉ ይችላል እሷ አልጎዳችም ከሷ በኋላ ያገር ታሪክ ያረግ ታሪክ ተፈጥሯል ምክንያቱም ይሄ 15 አመት ያ እኔ ግን የሆነ ነገር ካሰብኩኝ እሱን በቃ ማሳካት አለብኝ ኦር ምናምን ብዬ ስለማስብ ያወቅኩት ነገር እንዴት ነው ጓደኛዬን በነጋታው ተቀጥሯለች ከዛን ስለኔ ጉዳይ ሊወያዩ መስሎኛል በጣም ደንግጬ ነበር ምናምን ነገርና ቀጠረችው እሱ እንደምትወደው ነገረችው እሱም የሆነ ፊሊንግ ነበረው ልጅቷ በጣም ደስ የምትል ልጅ ናት ከዛ መጥቶ አስፈቀደኝ አብረን ሁን ምናምን አለኝ ሆኑ እነሱ ከዛ ቦታ ሊባረኩ ግን እሷን እንደ ወንድም ሰፖርት አረጋት ነበር ኦኬ ከዛም በኋላ ይገርማል ማንንም ዴት አላረኩም ኦልሞስት ለ3 አመት እስከ 18 አመት ይደርስ ማንንም ዴት አላረኩም ግን የሆነ እሷ ጋር ክሎዝ ነበርን ተጣሉ ከሱ ጋር በትንሽ ወር ውስጥ ተጣሉ የባህር ዳር ልጅ ነበር ኦኬ ግን አስራ አሁን በዛ ሞመንት ያው ኤርሊ ኤጅ ላይ ቢሆን የተወሰነ
ትጎዳለህ። የሁላችንም ወንዶች ላይ አለ የሚያጋጥም ነገር ነው። እሱን መልሰህ ለማድረግ ከባድ የሚሆን ነገር ነው ማለት ወደ ረሳት ወይስ ኖ? ስቲል ከጎኗ ሰፖርት አረጋት ነበረ። ከሱ ጋርም ሆነ ሰፖርት አረግ ነበረ። ከሱ ጋር ወዲያው ተለያየው አልቆየም። ሌላ ሰው ምናምን ያዘች። ስቲል ናው ግን አንድ ቀን ወደኔ ትመጣለሽ በሚለው ተጠብቃታል። የሆነ ነገር ልጅቷ በጣም ነበር ደስ የምትለው እና ሙዷ ራሱ በጣም ደስ ይላል። ከዛን ኦልሞስት 3 አመት እሷ 10ኛ ክፍል ነበረች፣ 11 12 ተማረች። ከዛም በኋላ ሐራማያ ዩኒቨርሲቲ ደረሳት። ኦኬ ዩኒቨርሲቲ ያኔ ሐራማያ ዩኒቨርሲቲ ሲደርሳት በጣም ጋፕ ተፈጠረ። ተራራቀን። ረሷት። ግን ያ ልጅ ላይ ያለው አሁን ፍቅር የእውነት ፍቅር ነው ያላስም ነው? አዎ ግን እኔ አሁን ለምሳሌ ያ ጋፕ ተፈጠረ ተላይ ከዛ በኋላ ምንም የምትገናኙበት ነገር አልነበረም? በፈልግ መሄድ ይችላልው ግን ክረምት ላይ ስትመጣ ነው። ድሮ እንዴ ልበል ያሁን ዘመን ተማሪዎች ናቸው ኖርማል ያረጉት ቶሎ መምጣት እንጂ ድሮ ሐራማያ ሄደች በጣም ቀበጠሽ ከተባለ ሴሚስተር ሲያልቅ ነው የምትመጣው። ካልሆነ ሴሚስተር ሲያልቅ መኮ ዘመድ ጋር የሚቀመጣው እና ስለዚህ በአመት አንዴ ነበር ምንገናኘው ነው። ምንም ያን ያህል እንትን የለብኝም ነበረ። ከሷ ጋር እንደዛ ተፈጠረ። እስከዛም ዴታ አላረኩም ነበረ። እኔ 18 አመቴ ላይ 18 ላይ ሞስት ፕሮባብሊ ኮሌጅ ገብታል ወይ ኮሌጅ የገባነው እንደዛ ነው። ኤጃችን ይወላችንም እንደዛ ነው። እሱ አልፏል እንዴ? ያንንም 18 አመቴ ላይ እኔ ጨረስኩኝ ወደ ስራ አለም። አራት አመት እኮ ነው እሱ የጀመረው። ሶ ኦኬ 18 አመት ላይ እንዴት ነበርክ ማለት ነው? ምን ላይ ስንተኛ አመት ተማሪ ምናምን የኛ እንትን ነው ግል ኮሌጅ ነበር የገባሁት። ኤስኤስ ቮኬሽናል ትሬኒንግ ኮሌጅ ይባላል። ኤስኤስ ገባውና ሶስት አመት ላይ ግራጁዌት አረግን። ሶስት አመት ላይ ግራጁዌት ሳረግ እኔ 17 አመት የኔ ልደቴ ነሐሴ ላይ ነው እና 17 አመቴ ገና ከመመረቄ በፊት ስራ አገኘሁ። 17 ከስድስት ወር እና ትዝ ይለኛል አባቴ ምናምን ሄዶ ነው የተፈራረመው ውል ምናምን ራሱ እና ጀግና ነው። በ17 አመቴ ሁሉ ቤት ነበርኩኝ። አሁን በ17 ብዙ ሰው እንዲያውም እዛ ግቢ ውስጥ ከማሳየው ባህሪ አንጻር እዛ ዶርም ውስጥ ምናምን ፕራይቬት ኮሌጅ ነው እንትን ነው እና ማሳየው ባህሪ ብዙ ሰው እንደዚህ በቃ ስራ ትሰራለህ ብሎ አያስበኝም። በጣም በቃ አስቸጋሪ ሳይሆን በህይወቴ ዘመን ሙሉ ያካበትኩት ነገር አለ። እልህ የሚባል ነገር አለኝ ውስጤ። ማንም ሰው እኔ ላይ መጥፎ ነገር አድርጎ ኦር ምናምን የምተው አይነት ሰው አይደለሁም። ግን መጀመሪያ በቃ ኖርማል ሰላማዊ ሰው ነኝ። ግን በጊዜ ሂደት በጣም ግቢ ውስጥ በጣም ልጅ ነበርኩኝ። በጣም ልጅ እና እንዲሁም አንድ ታሪክ ልንገራችሁ። እዛው ዶርም ውስጥ ምናምን የመጀመሪያ ቀን ስገባ በጣም ልጅ ነበርኩኝ እና እዛ ትልልቅ ልጆች ነበሩ። ኩራባቸው ምናምን ይባላል። የሀሳ ልጅ ነው ሊበን ያለ ኩራባቸው እንዲ ቀርቷል። ስምራስ ያ ኩራባቸው ይባላል። በጣም ግድንግር ነው። በጣም በቃ ግድንግር ነው። ከዛን እኔ ዶርም ሜቶችን ነው የምነግራችሁ። ከዛን ሙሌ የሚባል ልጅ አለ፣ የመቀሌ ልጅ ነው። ሊበን የሚባል አዲስ አበባ ልጅ ነው። ገባው። በጣም እኛ ሀርደኛው ዶርም ነው ካሉት ውስጥ ምናምን ሱስ ምናምን የሚያራምድ ምናምን ነው። ግድንግር ናቸው ምናምንና እነሱ ጋር ነበርኩኝ። እና ኩራባቸው በቃ ቦክስ አለችው፣ ቀይ የሳጥን ቦክስ የራት ማለት ነው። ራት ካለፈብህ በሚል ካርድ የምትበላው ስለሚዘጋ እኔ ነኝ ዶርም ተሸክሜ ማስገባለት። ያን ያህል ነው በቃ። እንዴ ልበል ካቦ። እንዲሁም አንዴ በቃ አፈር ሊያበላኝ ነበረ። እዛ የሚቋጥሩት ምግብ ራሱ ያውቁታል፣ የኩራባቸው ነው ተብሎ ይቋጠራል። ና ለትምህርት ቤትም ነው ልጁ ግቢ ውስጥ እንዳለ ይፈራል። ሁሉም ሰው ነው የሚፈራው፣ በጣም ነው የሚፈራው። እና እሱ ማታ ምሽቶ ይመጣል፣ ጥበቆች ምናምን ይከፍቱለታል። እኔ ራት አስቀምጣለሁ እና ቃሊቲ ብዙ ሰው ያውቀዋል። ኤስኤስ ኮሌጅ የሆነ የሆነ ሳይመት ሰምቻለሁ። እንደዚህ ግን ያው በብዛት እንትን ሚዲያ ላይ ምናምን ብዙ እንትን አይልማ። ሚዲያ ላይ ራሱ የሚያሳድጋቸው ልጆች አሉ። እነሱ ናቸው ከመቀሌ ከባህር ዳር ነው የሚመጡት እዛ የሚማሩ። ግን በጣም ጽድት ያለ የውጭ ትምህርት ቤት እና ካምፓስ ላይ ግን እኮ ዶርም ላይ ፍሬስ ከፋሚሊ ምራቀብ ላይ ምናምን ነገር ትንሽ አይከብድም? ምናምን ይከብዳል በጣም። ያውም ኤርሊ ኤጅ ላይ ሆነ ኤርሊ ኤጅ ላይ ይከብዳል በጣም። እና ትንሽ አስቸጋሪ ታይም ግን እስከ ተወሰነ ሰዓት ነው። ከዛ በኋላ ፋሚሊ ትሆናለ። ስቲል ነው የምንደዋወላቸው ምናምን ልጆች አሉ። ቤተሰብ ትሆናለ፣ በጣም ክሎዝ ትሆናለ እና እንደ ሌላ ካምፓስ በጣም ብዙ ሺህ ህዝብ ምናምን ያለበት አይደለም። የተወሰኑ ተማሪዎች ነን። በስም የአንተን ባሽ ምናምን ታውቃቸዋለ። እንደ ፋሚሊ ነገር ትሆናለ እና እንደዛ ነው በቃ። የኩራባቸውን ሳልጨርስላችሁ እራት ተደፍቶበት አንድ ቀን ምንቸት እኔ በጣም ወዳለሁ እና ማድረግ ያለብኝ አማራጭ ምንድን ነው? ቋጥሮ ያስቀመጡለት የሱ ተደፋና ከአፈር ላይ ዛኩትና ወይ የራሴን እራት መስጠት ነው
ወይ ደግሞ ይሄን ነገር ማረግ ነውና መብላት ፈለኩኝ ምንጨቷን በላዋት እዛ ካንቲኑስ ጋባው የራሴን አጫወትኩት እሱ ማታ ትንሽ ቀማምሶ ይመጣል በያስበይ እዛ እንዳጋጣሚ በጊዜ መጣ አንድ ሰዓት ላይ መጣ የታለራት ይምናም ሲል ከፍቷል አንድ ጎርሳ ላፈር ነው እንዳለ ምንጨቱ ተደባ በቃ ተፍቶ ሊያነጥረኛልኩ ሲይዘኝ ምናምን በቃ እንዲሁም ሌላ የተረፈ ነበር እንደምንም ተሰጠው ሌላ አንድ ምግብ ተጨምሮለት ምናምንና ዶርሙስ ብቻ ፈን ያለው ደስ የሚል ነገር ለኔ ብትገናኝላቸውን ከነሱ ጋር ምናምን ከማንም ጋር ተገናኝቻለሁ አቅም ሃይስኩል እና ፍሬንድ ጋርማ እገናኛለሁ ግን ከስንት አንዴ ነው የምገናኘው ሃይስኩል ጋር የሆነ አውካርድ ነገር እኮ ነው ቢሰስ ትገረኝ እኔ ያ ሃይስኩል ማስታውሶም ላይፍ የለኝም በጣም አስቸጋሪ እንደነበርኩ እንትን አሁን ቡሊ ያረጉኝ ነበር ብለኛል ይሄ ልጅነት እድሜ ላይና እስከምን ጊዜ ነበር የከተለው ሃይስኩል ላይም አሁን ኤሌመንታሪ ላይ ሊኖር ይችላል ያው የጀመርክበት እድሜ እንትኑ አው እኔ አንድ ትምርት ቤት ስለተማርኩኝ ከልጅነቴ ጀምሮም ያቆኝ አንድ ትምርት ቤት ነው አንድ ላይ ተማርነውና እንደነገርኳችሁ በጣም አስቀያሚ ነበርኩኝ ቡሊ ሲያረጉኝ ይፈልገው እኔን አታክ ያኔ እንዲልበል ወን ብለው አው ዮና ግን በቃ ከሌኮ ናቲኮ ይባልና እንዴ እሱ ምንም ጆሮ ትልቅ ነው አስቀያሚ ነው ምናን ገጣጣ ነበርኩኝ ገጣጣ ነው ምናምን ይባላል አው ጆሮ ትልቅ ነው ሲባል ራሱ ያ በልጅነት አመረ በልጅነት አይ በቃ እንትና አስተማሪዎችም ምሳሌ የሚሰጡት በእኔ ነው በቃ ወንጫሉ ሰዎች ባይዘው አደጋ የሚያደርሱት እኮ እንደዛ ቡሊ የሚደረጉት ናቸው ሃይስ አሜሪካ ምናምን ሃይስ ቡሊ ትሪት ላይ ዳኒ ትደረግ ነበር ቡሊ እኔ እዛው እንዳለ ኒክኔም እንደ 10 ተማሪ ምናምን የኛ ወጣላችሁ ቅጽር ስም ይወጣላችኋል ምናምን ለማድረግ ሲሞክሩ እኔ ልንከ ጸዴ ከሆነ ለማድረግ ላችሁ ፎቶ ደረጃ የዳኒንም አይተናልና ለማድረግ ይሞክራሉ ወረ ዳኒ ያንቺ መርክሽ ፒስ ነበር ከኔ አንጻር አይ የናቲ ከባር ነው ግን ናቲ ከያየናም ሳይሆን ጆሮ ትልቅ ነው ጆሮ ይትልቅ ነው ቆይ ግን እንዴ ለሰፊው ህዝብ እንዳታረጉላችሁ ትላለህ አርጉላችሁ አይ ጀግሬ ለማርጉላችሁ ግን እንትን በጣም በቃ ቀይ ነበርኩኝ ጆሮ ይትልቅ ነው ገጣጣ ነኝ ጥርሴ በጣም እንትን አይኔ ፍጥጥ ያለ ነገር ነው የሚገርመው ግን ብዙዎቻችን አሁን እኔም ልጅ ያለው ማስተዋወሳቸው ፎቶዎች አሉ ቤት ያሉና ይሄኛው መልክ ላይ ምን መጣ አይመስልም እዛ ሰዓት ላይ ነበርን ለምሳሌ አንዳንዴ ቆንጆ ነው የሚወለዱ ህፃናት አሉ ልጅ ሆነውም ቆንጆ የሚሆኑ አብዛኞቻችን ግን እንደዚህ ቆዩ ፎቶዎቻችን በተለይ ይሄ ልጅነት እድሜ እንደገና ደግሞ ቤተሰብ የኑሮ ሁኔታው ጥሩ ካልሆነ አይ ጥሩ መሆን ሳይሆን ጥሩ ነው ማለት እንዳለ ሆኖ አስማልክ አንዳንዴ ይወለ አመጋገብም ያስተካክላል እኮ ገብቷል ግን እኛ እንደ ኢትዮጵያ ነው አብዛኛው ነገር የተመቸ አይደለምና እዚህኛው ማምንነት ላይ ምን መጣ ይመስለናል ሌላ እንትን ነው እሱ ብቻ ሳይሆን የፈለገ ነገር ቢመቻቸው ለራሱ አሁንኛ ሁለሌ ነበር ካዲስ ጋር ያው ነው ከደመቀ ጋር አው እኮ እኔ እንደዛ ያልኩ እኮ ነበር ሲማዘጋጀ ያደኩት በርግጠኝነት ሶስታችን አንድ አይነት ላይፍ ስታይል ያሳለፍ ነው ጧት ነው ጣለም በሳሳት በላ ሁሉ ቤት ይሄዳል ሰፈር ኳስ ተጫውታለ ትራገጥ ፀሐይው አለ አፈሩ አለ ምን አለ ትለቀቃለ እሱ ነው ግርጣት ምን ነገር የሚያረገም ብዬ ነው ማሰብ አው ደግና ያ ትላልቅ ደግሞ ያብታም ቤት ደግሞ የሚባሉት ደግሞ ማለት እነሱ ደግሞ ልጆቻቸውን ከቤት ያስወጣቸው ፀሐይ ይቀጠቅጣል አፈሩ እሱ ሲመስለኛል አዎ እሱ እኔ ብዙም እንዴት ልበል ምቾት ምናምንም ሳይሆን ምቾቱ ምናምን እንደዛ አይደለም እሱ ያጠቆረኝ ምናምንም ኦር እንት እንዴት ልበል አስቀያሚ ሳይሆን በቃ የልጅነት መልክ ጆሮ ትልቅ ነው በቡሊ ያደርጋል በቃ በጆሮ ጆሮዬን ብቻ አይደለም አይኔን እኔ ፊቴ ስትራክቸር ነኝ እንጃ እንዴት እንደሆነ ሜቢ አሁንም ላስጠላ ይችላል ለብዙ ሰዎች ግን ጆሮ አሁን ትልቅ ነው ስለአሁን ሳሜቱ ትሬ ነው ጆሮ እኮ አሁን እኮ ግራ ነው የሚያቀርብ ምናልባት አይ አሁንም ትልቅ ነው እንደዛ ነው የሚባል ነገር አይደለም አዎ አይ እንደዛም ያን ያህል የሚካበድም ሳይሆን ጆሮ ብቻ እኮ አይደለም ሁሉ ነገር የተጋነነ ነው የፊቴ ስትራክቸር በቃ በጣም ተንኮለኛ አይጥ ድመት ነው በቃ ይሆነ አይጥ ተንኮለኛ አይጥ አይደል እንድዛ በቃ አይጥ ነው የሚመስለው በቃ ትርሲት ማለት እኔ በጣም ነበር ሙድም ይዞ ሰው ላይ እንደው እኔ አጭር ምናምን ነኝ ወይ ምላስ ስላልህ እንጂ አሁን እንደ ዳኒ ቡሊ መደረግ የነበረበት ሰው አልነበረም በፎቶ ደረጃ እኔ ብላ አረ ከሷ የኔ ያንተ ሳይው መሰክራለሁ የኔ ቆይ ፎቶን ልክላችኋለሁ ልጅነት ታስገባላችሁ አይ በልጅነቴ በጣም እንትን ነበር ግን በምላስ ደረጃ ነገርኩ እንደዛ አስቀያሚ ሆኜ ማስለቀሳቸው ግን ነው ነበርኩ በቃልተው አንድ ነገር ካስኩኝ ስማውት አለው ያስም ደግሞ ይጻድቃል ረጅም ካውን ድረስ የሚጠራው ለሚዲያ ራሱ ማይሆን ነው በጣም በቃ ከሁሉም ጋር እንደዛ ነው እንትምለው ደስ የሚል በሚል ሁኔታ ነው ያደኩት ምናምን ማለት እዛ ክላስ ውስጥም ሆኖ ስቲል አይደብረኝም ሳስበው ስለ ልጆቹ ምናምን ሳይ ትልቅ ፍቅር ነው ያለኝ አብሮኝ ስላደጉ ልጆች ምናምን ግን ያው መልኬ ራሴን አዳፕት እንዳረግ አሁን ላለኝ ኮንፊደንስ ያኔ እነሱ የሰሩት ስራ በጣም ተልቅ ነው
ለምን በዚህ መልክ ላይ እንዳልከው እዚህ መልክ ላይ ምን ደርስ አይመስለንም እንደዚህ ሰክሰስፉል ምን ሆነ አይመስለኝም እኔ በላይፍም በኤቭሪ እንትን አንግል እኔ ስኬታማ ነኝ ብዬ ነው ማስበው ግን እያንዳንዱ ያሳለፍኩበት ወይ ደስ ይላል ማለት አይደለም ደስ አይልም ያው አብዛኛው ሰው ድሪም ነው ያሳለፈና የኖርን ያለው ብዬ ነው ማስበው ማንንም ሳልተመቻቸለት ነው በዚህ ሰዓት ግራጁዌት አድርጎ ስራ ላይ ያገኙ ሰዎች አሉ ግራጁዌት ለማድረግ 3% ነው ያሳለፈ ያለው ያየው ትምህርት ሚኒስተር አብዛኛው ፋሚሊ የሚፈልገው ምንድነው አንተ ልጅ ተምሮ ሌላ ትራክ ውስጥ ሳትገባ ስራት እንዳትመቅ አትሊስት ወለ መግባት ትልቅ ነገር ግራጁዌት አድርገ ስራ አግኝ ተገባ ማለት ኢትዮጵያ 100% ነው እንደዚህ ያለ አዎ አስቸጋሪ ነው ሌላው ምንድነው እናታችን ከሃይ ስኩል እና እስከ ኮሌጅ ያለው ነገር በዚህ መልኩ አውርተናል ከዛ በኋላ ደግሞ የሚከተል ይወጣል ምክንያቱም አሁን ላይ ሶሻል ሚዲያው ላይ በተለይ ቲክቶክ ላይ ከመጣህ በኋላ ብዙ ሰዎች ስላንተ ያላቸው አመለካከት አለ የመጀመሪያዎቹ ሁለት የፍቅር ታሪኮች አንዱን ነው ሰማን አንዱን ትነግረናለህ አዎ እና ከዛ በኋላ ስራውን የሚሰራው ለምሳሌ በኔ ለምሳሌ ታቃለ ቢሮ ስራ ሰራለው ዩኒቨርሲቲ ግራጁዌት ምናምን ግን ሰው ስራ ምን ሰራ ይመስለው አንድ ደቂቃ ቪዲዮ ፖስት አድርግ ለሊት 2 ሰዓት 3 ሰዓት ላይ ስለገባ 4 ሰዓት ስለገባ ሌላ ምን ሰራ ይመስለው ስራ ፈተነው ደጋግሞ ሳይ አንድ አይነት ላይፍ ስታይል ያለው እሱ ጋር ግን ከዳኒ ጋኔ ዳኒን ሁሉ አፕሪሺየት ማድረግ አለ ዛ ነው ብዙ ሰው ቋሚ ላይ ወረደ ነገር ይላችሁ ምናምን ሲል እንደዛ ነው ግን ቀደም ካቆምንበት ታሪክ ስንጀምር 17 ላይ ኤርሊ ነው ግራጁዌት ያረኩት አልኳችሁ 17 18 ላይ መመረቅ ሲገባኝ 17 ላይ በኢንተርንሺፕ እንትን አገኘው ስራ ከዛም በኋላ ኢትዮኒፖን ይባላል እዛ ሄድኩኝ ኢትዮኒፖን ኤክስፖርት ምን ያረጋለ ኤክስፖርት አይ እሱ የቡና ሌላ አለ ኢትዮኒፖን የሚትስቡሽ ሞተርስ አስመጪ ነው እና እዛ ገባሁኝ ከዛም በኋላ 6 ወር ሲቀረ የካቲት ላይ ነው የገባሁት እኔ ነሐሴ ላይ ተመረቅኩኝ ከዛም በኋላ እየሰራው ነበር ግን ትሬኒ በሚል ነው የገባሁት ሰልጣኝ በሚል ከዛን አንዳንድ የሲዩሲ ፈተናዎች ነበሩ እነሱን ሳሟላ ቋሚ ሆንኩ 18 ማመት ሞላኝ ራሴ ተዋዋልኩኝና እዛም በጣም ህይወቴን ሚለውጥ ይገርማል በጣም እንትነኝና በተከራይቼ ኖር ነበር በ17 አመት ላቋርጥህና ማለት ነው የመጀመሪያ ደሞዝን ምንድን ነበር ከጓደኛ ጋር ያኔ ታስ ላይ መጅሊስ ሁለተኛ ሪሊሽ ላይ ገብተልኝ አይ ነው አልገባውም 18 አመት ሞላው በኋላ ነው ይሄ 17 አመቴ ነው ያኔ ሐራማ ያሄደች እሷ ኦኬ ሳረ ከዛም በኋላ እኔ 17 አመቴ ላይ ነው አው ከዛ አይደለም አንድ ላይ እሷን ስጠብ መጠበቅ አይደለም ግን ደስ ትለኛለች በጣም ነበር መውዳ ከሷ ስለዚህ ሆነ ሌላ አትራክት ላይ ያረጋግሻል ሌላ አትራክት እኔ ሴት የሚባል ሌላ አትራክት ያረጋግኝም ምን እንደሚደረግም ራሱ ምንም አላቀም መሳሳም ምን እንደሆነ ምናምን አላቀም ዴፓርቲ ምናምን ይለም እንደ ሃይስኩል አልሄድም እንደዚህ አይነት ቦታ መሄድ ሰው አይደለም ከስንት አንዴ ከአንድ አንድ ልጆች ጋር ምናምን እንወጣለን ካምፓራዳም ይባል ነበር ከዶርም ልጆች ጋር እዛ ቃሊቲ እዛ ሄደ ምናምን ያስቱ ልጆች ምናምን ይመጣሉ አዲስ አበባ እንትን ምናምን እዛ አስቱ ምን ይርና ዴፓርቲ ባይቡን ግን በታሪክ ነበር እኔ የሆነ ፍሪኮች ይኖራሉ አ ፍሪኮች ይኖራሉ ግን ደነገርኩ እኔ ፕሮቴስታንት ቤት ነው ያደኩት ኦኬ ኦኬ ወደዛ በፕሮቴስታንት ስር ነው ያደኩትና አክቹሊ ባለጌ ነበር ባለጌ ስለ ፕሮቴስታንት የሚወክል ነገር አለ ማረጋው አንዳንዴ ግን ያን ያህል የልጅቷም ነገር ተጨመረ ምናም እንደዚህ አይነት ቦታ አላሳለፍኩም እዛ ዶርም ላይፍ ይያለው በጣም ብልግና ቦታ እንዲ ወይ እንዲ ራስን የሚያስወቅስ ለምን እሁድ ቸርች ተይዳለህ ምናም እንደዛ ጋር አልሄድኩም ግን ያ ማለት ጻድቆኛ ሳለፍኩ አይደለም ሰፈር ውስጥ ኳስ ስትጮት ምናን ተነጋገራለ ምናም ግን ያን ያህል እንትን ብለ እንትን የምትልበት አይደለም እና እዛ ገባው ከዛም በኋላ አንዳንዴ ካምፓራዳ እንሄዳለን ኦኬ እዛ እንጨብሳለን ምናምን ጊዜ ምናምን በሆነ ጊዜ ትሄዳለ በሳምንት አንዴ በሳምንት አንዴ አሪፍ እኮ ነው አዎ እሁድ ምናምን ትሄዳለ ማታ አይቶላ ለመጥሮት እኮ ነው አንዳንድ ነገር አይተ ምናምን እኔ ልጅ መሆን የሚያስታውቃል ያን ይመስለኝ ሴት ምናምን በህይወቴ ማልችለው ነገር ቢኖር ዘፈን ማለ ዘፈን መስፈንና ጭፈራ ምናምን አልችልም ዘፈን እንቅስቃሴ ሁሉ አይመጣልኝም አረ በተአምር አይመጣልኝም መደነስ አልችልም ዘፈናኔ ማውጣት ትሬንድ ዳንስ አረ ስቲል አሁንም ድረስ ዳንስ ስቲል ዳንስ ዳንስ ብትለኝ ሰውነቱ ማይሰባበርለት ማይታዘዝ አሁን ደስአለ ማይመች ምንም በቃ ሰውነቴ አይንቀሳቀስልኝምና እንደዛ ስለማይመቸኝ ጠገን ይዛለው አንድ ሁለት ተላለህ ምናምን ያኔ ደሞ ልጅ ነው ሁለት ቢራ ያግላል ቢራ 15 ብር ነው ምናምን ነበር 15 ብር ያኔ እኛ እንትን ይያለ 15 ቢራ ላይ አጓ ነው የምትለው ሁለት ደብሲ ባይ ምናምን ሁለት ሲሽ አው ሁለት ሲሽ ተደረበበት አለ ደመቅ ተላለ እዛ አፕላይ ምናምን ይያልክ ከዛም ቢስ ገባ ደሞ ኩሽ ምናምን ይሰጣል ነገር ከዛ ነው ይባሰ
ተደበላልኩ ስፕሪስ ሆኖ ነው መጀመሪያ የሌለ በቃ የለም። ከዛማ ቀጣይ ተፈቅራት ምን ላይ ያሰብክ ለታሌክስ ይችላል? አረ በቃ እኔ ስልኬም አይታየኝም። ድሮ ደሞ አሁን ዘመን ነው ስልካችን ዲብለን ተምንለው ድሮ ነው ኪያሲዋን ነበረችኝ። ግን የድሮ ቫይብ ደስ ይላል ሳይሆን የድሮ ቫይብ ኒምበስ ተከፍታለ ወይ ደሞ ፌስቡክ ምንም መልኳም አይታይ ይመጣል ፌስቡክ ላይ እዛ የሆነች የፌስቡክ አፕ አለች ኖኪያ ሲዋለ ኒምበዝን ካወቀ አው ታደ እኔ እነ ሰባ ነበር ስልኬ አብታም ነበር ሻንቺ እኔ ሲዋለ ያሷ ነገር ያለች እኛ እኔ ሲዋን ነበር ስልኬ እነ ሰባ ጉድ ተብሎ ፍሮንት ካሜራ ነበር 1600 ነበር ሚዘው ኦ ያንቺ ደግሞ ቻናል ከዚህ ጋር ተገናኘ ቢያንስ ቲም አለው የኛ ሲዋን ማለት ነው። ታዛ ስልኪን አልወጣም የምር ማለት ነው። የሀገር ኖቲፊኬሽን ተጠብቀኛል የሀገር ሜሴጅ አለ ምናምን ታይሙን ኢንትሪ ለማድረግ ኤቭሪቲንግ የምታሳየውም ከስልክ ጋር ነውና ጄኒዩን የሆነ ታይም አታሳልፍም። ድሮ በእኛ ጊዜ ዶርሙስ ቁጭ ብለ ምይወራ ወሬ ምትቀልደው ቀልድ አሁን ለኔ እንጂ አሁን ሁሉም ኤቭሪዋን ጥግ ጥግ ይዞ ነውና በቃ ነው ያለው። በዛ ሰዓት ኒምበዝ ነበር ሴቶችም ሪፕላይ ካረጉ በጣም ቆይተው ነው በሱ እንትን ከተደረክ ምናምን ካልሆነ ጄኒን ታይም ካንቲ ትገባለ ቲቪ ነበረችን እዛ ላይ ኳስ ካለ ምንም ካለ ተሰብስበታ ያለ የላይፍ ነገር በቃ ያሳለፍከው ነገር ጄኒ የፌስቡክን ተው በቃ ያሳለፍከው ነገር ትወያያለ። ከተለያየ ካልቸር ነው የመጣው ከተለያየ ቦታ ነው የመጣው እሱን እንትንትላለ በጣም አሪፍ ታይም ነበር ያሳለፍነው። እንዲም ክለብም ስትሄድ በታመሽም ባታመሽም ተዘረፍኩኝ ስልክ ያስኩኝ ምናምን የለም አልቀ ልቅ ብለ ትገባለ ዝናብ ላይ ላይ ማለት ግን የሆነ ቲኬር የሚያስፈልግስ ያስፈልጋል ከጀመው ውስጥ አው በስል በሴት ምናምን ለተጣላት ይችላል እንጂ ለዚህ ዘራፍ ንብረት አለ ምናምን ዝርፍ ያለ ለምሳሌ ነው ሳሚያው እንደዚህ አይነት ነገር ስለማይጣጣ መስል ምን ስለማይላው ወጥቼ በደንብ ፏል በልበል ልክ እንደሱ ሳው እንደ ሳሚ አይነት ቴኬር የሚያደርግ ሰው አለ አይደለ እዚህ ጋር ብትፈውል ተው የሚል ምናምን ነገር አብሮ አንድ ጀለስ ካሪ ከጀማዎች ጋር ወጣ ነበር መኪና ነው የሚይዘው just በውሃ ነው ዝና ነው ይጨፍራሉ ደምሳለ ምናምን በቃ አይደለኛ ነው ሰው ቢጣላ ምናምን እኔ ነኝ አጣቀላቀላለ እንደዛ አሪፍ ነው እንደዛ አይነት ጀለስ ካለ አሪፍ ነው ግን እኛ ወደ እንትኑ እንድትመለስልኝ የሚፈልገው ስራው ላይ ቆመን ነበርና ስራው ላይ ቆመን ስራ ገባው 17 አመት እንትን የመጀመሪያ ደሞዝ ስላለኝ ነው የመጀመሪያ ደሞዝ ያረኩት አትሰራም ብለው እዛ አሁን እንደ ማሚ ነው ምናያቸው ምግብ የሚሰሩልን ማሚ ምናምን ነበር ምን የሚባባለውና ይሄ ልጅ አንድ ወር አይሰራም በቃ አቋርጦ ይመጣል ተባለ። ስንት ልጆች ነው የተላክነው አጠቃላይ 8 ከ8 ልጆች እኔ ብቻ ነኝ የገባሁት እዛ እነሱ አንድ አንድ ወረቀትም አላለቀላቸው ምናምን አልገቡም ፈተናም ይወደቃለ ምናምን። ከዛም በኋላ የመጀመሪያ ደሞዝ ላይ እዛ ግቢ የመጀመሪያ በቃ ገርሟቸው ከሁሉም ትንሽ ነኝ ነበርኩኝ መጀመሪያም እንትን ያገኘው ተኔ ነኝ ኤክሳይትመንቱ ደስ ይላል ኤክሳይትመንቱ ደስ ይላል የመጀመሪያ ትዝም ይለኝ መርካቶ ሄድኩ ሸሚዝና አዎ ጅንስ ገዛው በጣም ርካሽ ነበር ሸሚዝ 150 ብር የመጀመሪያ ደሞዜ 1400 ብር ነበር። በስመ በዛ ሰዓት እኮ ለዛ ሰዓት በጣም አሪፍ ነው በጣም ብዙ ብር ነው ብዙ ሰው አይ በ150 ብር ሸሚዝ ገዛው በ150 ብር ለራሴ የብር ሀብል ገዛው ጊፍት ሰጠው በጣም ጎበዝ ነናቲ ምናም ብዬ ከዛን ደሞ በ እንተን ይሄ በ270 ብር ጅንስ ገዛው በ250 ብር ጫማ ገዛው ጽድት አልኩ በቃ እንዴ ፋኑ ፋልኩኝ ከዛን ፋንዲሻ ገዛው ሙዝ ገዛው አለቀ። ለምን የትም የሚሄድበት ማወጣው የብር 50 ትራንስፖርት ነው መስራ ቤቱ የሚረቃው ከዛ ከዶርሙ 6 ወራን ስላልጨረስኩኝ እዛው ዶርሙ ስለነበርኩኝ ብር 50 ነው ማወጣው የትራንስፖርት የብቻ ነው መሳም ከዛ ይጂ ደሙ ለፍተበት መታገኘው ብር በጣም ደስ የሚለው እዛ ያሉ ማሚዎችን ነው የጋበዝኩት አያገኙም ብለው ስላሰቡ የመጀመሪያ ደሞዜን እዛ ላለ ነው የጨረስኩት። ከዛን እዛ እየሰራው ቆየው ቤት ተከራዩ ምናምን ቃሊቲ ከባድም አስቸጋሪም ታይም ማሳልፍ ያለው እንደዛም ደሞ ጠንካራ ያረገኝም ላይፍ አሳልፍ ያለ ማለት እኔ አሁን አብሮኝ ያሉ ወንድሞቼን በጣም ጠንካራ ናቸው በጣም ሁላችንም ተከራይተን ኖረናል እነሱም ተከራይተው ኖረዋል በጣም ጎበዞች ናቸው ተከራይ የራሳቸው እንትንም ሆኖ በጣም እኔ አሁን ታላቅ ወንድሜ በጣም ይጥራል እሱ አሁን ሳደግ እንደሱ ብሆንላሉ ማለት እኩል ነን እጅ ብዙም አይደለንም ግን እንደሱ በጣም ስለሚጣጣር እኔም ያን ነገር ነው ማስበው ምንም ነገር የለኝም ፍራሽ ከዛም በኋላ ትንሽ ጠባብ ክላስ ነበረች ግን በቃ ያለው አፕሪሺየሽን ቶ ብራዘር በጣም ነው ስመረቅ እንትን ሰጠ አይፎን እንደዛ ምናምን ግን ጻዲ አፕግሬድ ነበር ወደ አይፎን ባንዴ አይፎን በቃ ባንዴ ድሮ አይፎን 4 ናት ደሞ እና ድግስ ምናም ራሱ ተጠራል ፎቶ ለማንሳት በጣም ካሜራ አሪፍ ነበር ናንሳን ምረቃ ምናና አሁን የጀለሶች ምረቃ ስካውን ፒሲ ላይ አለ ፋይል ደሞ ኔጋ ከገባ መቼም አይወጣም
እና ያን የዞሩ ካነሳ ነበር ምናምን በጣም አፕሪሼት ያረጉኝ ነበር ብራዘሮቼ። ከዛም በኋላ እዛ ላይ ያለው ደግሞ የቢዝነስ ማኔጅመንት ክላስ ጀመርኩ። እዛ አውቶሞቲቭ ነበር። ከዛም ቢዝነስ ማኔጅመንት ጀመርኩ። ቀን ቀን ሰራለው በ1400 ብር ደሞዝ፣ ማታ ማታ አማራለሁ። እንደዛ ነው ያሳለፍኩት። መደበሪያ ፒሲ ነበርሽ ትዝ ይለኛልና እንዳትሰረቅ ብዬ ይዣት ነው ምዞር። ሳይክል ነበርኝ ካበሸ ደሞ ሊስከበሰ የለም ያኔ። እኔ ትዝ የሚለኝ ክራውን ሆቴል ምንም አይኖርም፣ ብቻኛ ዋይፋይ ያለው ምንም የለም። የዛሬ ይሄ ነው ምንም የለም። አስከ ተመረኩ 10 አመት ነው። ኢቨን ፖሊሶች ባይኖሩ ራሱ እንደዚህ አይነት ዝርፊያ ምናምን ብዙ የለም። ያለም ልነግርሽ እኮ ነው 10 አመት ነበር። አሁን የሚያቆም ፕሌሱ የሚያቆት ሰዎች ያቆታል። ክራውን ሆቴል የሚባል አለ ቃሊቲ። እዛ ብቻ ነው ዋይፋይ ያለው በሚገርም ሁኔታና ፒሲ ላይ ሲዲኤም እንትን ለማለት ድሮ በጣም እንትን ነበር እና እሱ መግዛት አልችልም። ለምን እሱ ራሱ በወር በጣም ብዙ ብር ነው 1000 ብር ምናምንና ያን አፎርድ ማድረግ ስለማልችል ፒሲን ጄ ዳውንሎድ ላረግ መሄደው እዛ ክራውን ነው። ከጀርባው ጭልም ያለ ጨ ካፕሎሽ ምናምን መጥተው ምናምን ሀዲድ አለ ከሱ ጀርባ ስንት ታሪክ የሚሰራበት ነው። አዎ አዎ። እና አንተ ዋይፋይ እንዲንትን ብለ ማንንም ሰው ነው ማይነካ። በሳይክል ነው መንቀሳቀሰው ይዛለው 2 ሰዓት 3 ሰዓት ላይ ከክራውን ሆቴል ማንንም ይነካ የለም። ጽድት ብለ ፊልሜን ዳውንሎድ አረጋለሁ። የዋን ዳይሬክሽን ዘፋኞች አሉ በጣም የነሱ አሉ። እኔ ደግሞ በጣም ፌም ሆኖ ነው። አዎ። እና አቤል ተስፋዬና ደዊ እንትን ዋን ዳይሬክሽን በጣም ሰማለሁ። የነሱን አዲስ ነገር ዳውንሎድ አረጋለሁ ምናምን። ከዛም በኋላ እንደዛ ካረኩ በኋላ ወደ ቤት ሄዳለሁ። ፊልም በጣም አይነበርዱ በቃና ምኖረው ዓለም አንዳንዴ እዚህ ጋር ብቆሽሽ ምናምን ራሱ ማይደብረኝ ከነጮቹ ጋር ነው ማድረው በቃ ተከታታይ ፊልም ሲጨርስ ነው ማለት አንይ በጣም ነበር በህልሜ ምናም የሚመጣው እዚህ አመዳም መሆን ምናን አይደል እነ ቲኖል ጌም ኦፍ ትሮንስ አለ ዘ ቫምፓየር ዲያሪስ ምናምን አለ እና እኔ በቃ በህልሜ ሌና ምናም ስል ነው ማለት ነው አንይም ፊልም ውስጥ አንተ አንዱ አካል አርገ ነው አንዱ አካል አርገ በቃ በዛ ላይ ጌም ትጮታለህ ስጣውላ ግሬት ያለኝ ግሬት ያለኝ በቃ አዎ እኔ በጣም እግዚአብሔር ይመስገን ፒሲ ነበርኝ በዛ ሰዓት ማንንም የለም ነበር ጸድት ያለ ፒሲ ነው እስካሁን አለች ለማስተዋወቅና አዎ ፋር ክራይ ጌም ምናምን ምናምን ጭኝባት ሱንጮት አለው ሙቪ አለው ሱንጮት አለው ሙቪ አለው ሚልታው ማድነስ ምናምን ተቀበለ ጌሞች መስራት እኔ ምንጮት አዎ GTA 3 ፋር ክራይ ምናምን ፋር ክራይ እንደ ፋር ክራይ የሚወደው ጌም የለም እሱን 1 2 3 ያለ ይሄዳል በቃ ፊልም ውስጥ ያለ አንዳንዴ ማታ ማታ ራሱ ተታኩስ ነው የምታረው ይሄን ሚሽን ለምን አላለፍኩትምና በቃ ይሄ ዳህነቴን በቃ መፈልገው ነገር አረጋለሁ ያማረኝን ጫማ ገዛለሁ ምናምን በ1500 ብር ከኢትዮኒፖን ሶጣ 3900 ብር ነበርኝ አራት አመት ሰርቼ ደሞዜ 3900 ነው ኦኬ እና በዛ እንደዛ አሳለፍኩኝ አራት አመት ሞላኝ ከዛ አራተኛ አመቴ ላይ ካንድ ሰው ጋር ተጣላው ከኤችአርግ ኦኬ ከኤችአርግ ጋር ተጣላው ኦልሞስት 22 አመት ይያለ ነው ግን በዚህ መሃል ሌላ ታሪክ አለ እሱ ልንገራችሁ እስኪ ቃል እሱ ንገሪን እስኪ በዚህ መሃል ያለ ነው እንዳናልፎ ንገሪን አዎ የፍቅር ታሪክን ስለጠይቃችሁኝ አዎ ቀሩ ንገሪን አዎ ልጠይቅ ነበር አሁን ራስ አዎ እዛ መስሪያ ቤት ውስጥ በቃ በጣም አሁን ራሱ ሲሰሙ እዛ መስሪያ ቤት ተኛ እንት ማለት አዎ እዛ መስሪያ ቤት የሚሰሩ ሰዎች ከሰሙ ምናምን እኔ እንጃ ሊስቁም ይችላሉ ይሄን አረማ ልጅ ባሉ ለተኛ ሁለተኛ 18 አመት ላይ ደግሞ ሪል ፍቅር ያዘኝ እና age በጣም ነው የምትበልጠኝ comparing to the previous የመጀመሪያው ላይ ማለት ነው በቃ ልጅቷ ቫይቧ ስለሚመቸኝ ነው እንጂ መልኳ ማደንቅላት እና ምን ሆነ አይደለም ልጅነትም አለ የሆነ ከሴት ጋር መሆን ፍላጎት ነው ይሄ ግን ትክክለኛ ከልጅነት የጀመረው ነው አሁን እስካሁን ድረስ ምናገረዋለ ድሪም ማረጋቸው ሴቶች ጸጉራቸው ረጅም ቀይ አይናቸው የሚያምር ሰባይ ደግሞ በቃ ጦት ያላት ምናምን ግድ ነው ማማ ግድ ያላት ትልቅ ነው በቃ አሪፍ ነው ምናምን አሁን ያሉት ራስ እንዳትስቁ ኢትዮኒፖን ያላችሁ ሰዎች ይሄን ስትሰሙ ምናምን እንዳትስቁ ሪል ላቭ በቃ የመጀመሪያ ሰዓት ገባልኝ ከዛ እዛው ሰፈር ልጅ እዛው አካባቢ እዛ መስራ ቤት ነው የምትሰራ ኦ እዛው የምትሰራ ልጅ እዛ መስራ ቤት በጣም ጎበዝ ናት አላወራውም መጀመሪያ የተግባባ ነው ከካፌዋ ልጅ ጋር ነውና ካፌ ቁጭ ብዬ ከሷ ጋር ክሎዝ ስለሆንኩ ያቺኛውም ክሎዝ ናት ተመጣለች ከዛም በኋላ በጣም ነበር መውደት ወይኔ በጣም ወይኔ ደስ አይ ስልክ ብራ ተራከብ ከዛን ቀስ ይያልኩ ለነገር ታረጉ ማታ ላይ ማለት አይዋት በቃ የመጀመሪያ ቀን እቺ ነው ማግባት ያለብኝ አልኩኝ ምንም ነገር ስለሷ ሳላቀ በቃ በጣም ነው መታምረው በጣም በቃ ኮንፊደንስ ያላት ልጅ ናት ግን እየቀረብኩ ሲሄድ ነው እሱ ማውቀ ጀመርኩ እንደዚህ ከዛን አው ቀየነች በጣም ቆንጆ ናት እና ሰው ምን እዛ መስራ ቤት ውስጥ ያለ ሰው ምን ማለት ጀመረ አንድ ክሎዝ የሆኑ ሰዎች
እሱ አትሆነም በጣም ታላቀናት ምን ያለ አትመስልም በጣም የኔ ታናሽ ነው የምትመስለው ፎቶዋን አታሳዩ እዛ ላይ እንዳታሳዩ ግን አሳያለሁ ሜጋፕ ምን ያለ I'm not sure ግን she's younger በዛ ሰዓት ላይ የ8 አመት ልጅ ነበራት የ7 አመት ልጅ ነበራት አው ግን እርግጠኛ አይደለሁም I think እኔ 18 ነበርኩኝ በዛ ታይም እሷ 28 ኦር 30 32 ትሆናለች አንገት አለ መቀጨቱ ኖ በጣም ቆንጆ ናትና ሁሌ በቃ ይሳካል ብዬ ነው ማስበው ጋፓችን እንዴት ልበል እሷን ለቤቷ የሚጀምራ ልጅ ናት እኔ ኩያም ሆነው ከሷ ቀጥሎ ወንድ አለ ሴት የሚጨርሻው አጋ ኩያሞችና አሁን ሳስበው ምን ሆኜ ነው እንደዚህ አይነት ፍቅር ውስጥ ራስዎ የገባሁት ምናምንና ከዛ ልጅቷን ደግሞ የሚገርምህ የቀረብኳት መጣው ስቀርባት በጣም ኩል ናት ማታቀው ቦታ የለም ማታቀው ሰፈር የለም በዛ ላይ እሷ ናት ብዙ ወጪዎች የምትችለው እንደ ወንድም ሰፖርት ታረጋኛለች በጣም በቃ እና በጣም የሌለ ተመቸችኝ እንደነገርኩ መጀመሪያ ላይ ተናግሬ ፍቅር ታሪኬን እስከ 3 አመት በቤስት ፍሬንድ ስለተያዝኩ ከሷ ጋር ግን ቻንስ እንደሌለኝ እኮ አቋለሁ ማለት አይሆንም አይሄድም ከሷ ጋር እንደማልሄድ አቋለሁ አንደኛ እኔ አመዳም ነኝ ሁለተኛ እሷ እንዴት ልበል በቃ በፊልም ደረጃ መስራት ያለባት ቆንጆ ናት ከነገራሩ ኤጅ ዲፈረንስም ደሞ አለ አው እሷ አለ ልጅ አለ ልጇን አይ እሷ ጋር ግን ማተር ያርሽ አይ ለሱ እሷ ጋር ማረጋ ለኔ ማተር አላረገም እኔ እንደነገርኩ እስከ ቅርብ ታይም ድረስ ከሷ እሷ አንድ ስቴፕ ነው የምጠብቀው በቃ ከብደውልኝ አገባታለሁ ማለት አይነት ሴት ናት ይኑር የፈለገ ይኑር አላቀም ኤግዛክት ኤጇን እየነገርኩ አይደለም ግን ያን ያህል እንበላለጣለን እና በጣም ኩል ናት በጣም ጋባዥ ናት በጣም ነው የምትጠነቀቅልኝ ለኔ ስሜቶች ምናምንና በጣም ክሎዝ መሆን ጀመር እና በቃ ምናወራው ቴክስት ብዛቱ ገባሽ ወይ ሸኝቼ ያገር ላይፍ ነው ያሳለፍነው ግን በዛ መሃል ምንም አይነት ይሄ ሮማንቲክ ነገር ኦር የዩናይትድ ሴክስ ነገር ምናምን የለም ማለት ሴክሹዋል ነገር የለም በቃ መሳሳም ምናምን የለም ከልቤ ነው ወደድኳት በቃ እንደዛው 3 አመት ከምናምን 4 አመት ላይ ሷንድ ካወኩኝ 3 አመት ምናምን ላይ ኢትዮኒፖን ከገባው 4 አመት ከምናምን ላይ ከአለቃ ከሆነ አለቃ ጋር ተጣላው ወጣው ከዛ መስራ ቤት ግን በዚህ ቫይባውን ልክ እንዳልከው ቫይብ ውስጥ ምንም እንትን ሮማንስ ነገር ሳይኖረው ምን ያክል ይቆያል 3 አመት 3 አመት ካለ በዛን ኮሱ ነው በስታል ነኝ እንደዚህ በቃ ስግጥ ብዬ ነው አልኩ ግን አንተ ምንም የምታሳየው ነገር ማለት ነው ታቃለች ሰው የሆነ ሰዓት ላይ ጋፕ ተፈጠረ ሰው ምናምን አንቺ ይሄ ልጅ እኮ በጣም መጻን ነው ካንቺ ጋር ሄደም እንዴት ከሱ ጋር ትያለሽ ምናምን ሲሏት ከኔ ያ ምን ይቻላል እንጂ ነው 3 አመት የሆነም ግን ከልብ የምትወዳስ ሲስኮርች እኮ ለእንደዚህ አይነት ነገር አጭ አንደኛ አልተናገርኩም ሁለተኛ እኔ ምንም ስለ ላይፌ ኬር የለኝም እንደነገርኩ ያን ያህል እንትን ማለት ሁሌ በቃ በየቀኑ ነው የምንገናኘው መኮራረፍም አትችልም ስራ አንድ ቦታ ስለሆነ ጧት ስገባ ትገናኛለህ ማታ ስትለይ አብረት ሄዳለህ እና ምንም እንትን ሚል ነገር የለም እንደዛ እንትን አልኩኝ እሷ ራሱ ያን ያህል እንደምወዳት አጣቀም ከዛም በኋላ እኔ እንትን ቢዝነስ ማኔጅመንት የተመረኩ ጊዜ ኮንግራ ምናምን ብላ እኔ ከዛ መስራ ቤት ወጥቼ ነበር ከዛን ስትነግረኝ የተራራቀን ስለሆነ ኦሬዲ ለንገራት እንደምወዳት ምናምን ብዬ ነገርኳት ኦኬ ብሎክ ተደረኩ ሰምረ አሁን ብሎክ ተደረኩ ካንደድ ግን ሶሊት ወደ መታቀፋ አንተ ላይ ነው ለምሳሌ ሶሽ አሁን ፌስቡክ ላይ ትገናኙ ነበር ወይስ በስልክ ነው ፌስቡክ ላይ በስልክ ነው በቃ ስልክ የኔ ስልክ ብሎክ ተደረገ ከዛ በኋላ ከስንት ጊዜ በኋላ አንዴ ከሰው ጋር ተገናኝተን እናቀው አንዴ ብቻ ግን አትሻጋት ነገር ደቀ 3 አመት ከምናምን ሙሉ አብረሰት ቆይ እኔ እዛ ጋር ኢንትረስት ሳይኩ ከውጭ ያለ ሰው ራሱ ቆይ በገብሽ ራሱ አለና ሰርፕራይዝ ሆና ብሎክ አደረገች ለምን ተናገርክ ነው እንጂ እሷ ቀድማውቃማ እየራቀች ነበር ቀድማውቃ እና ኤቭሪዋን በዙሪያችን ያለ ሰው ቃውን ያልኩ የተወሰነ ሰው ነው ሊገርመው የሚችለው እንጂ ኤቭሪዋን ያለ እህቴ ፋትማ ጉል ነው የሚላት እንደው ምን አረ እህቴና ትላለው ውጪ ላይ ያኔ ደግሞ ፋትማ ጉል ፌመስ የሆነበት ታይም ነው ፋትማ ጉል ሙቪና እህቴ ፋትማ ጉል መታለች ምናምን ይላሉ አውቆ ነሰ ያቃሉ ሙዲ ዙብኛ እኔ ግን እኔ በጣም ነበር መወዳት ከዛም በኋላ ግን ለፊት ማውራትን የመሰለ ነገር ይለም ግን በጣም ከመታሰብ ላይ ደግሞ ከባድ አይ እንት ነው አሁን የተረዳሁት ነገር ምንድነው መሰለ አንደኛ እሷ ሴቶች ሁሉ ጊዜ ከታች ካላቾ ጋር ሳይሆን ከነሱ ትንሽ ከፍ ያለ ነው እይታቸው ምክንያቱም ማሹር ማረግ አለበት ብለው አው እሷኔ እንደ ወንድምነት ነው የማቀረባው ራሱ ትልቅ ስኬት ነው ሰፖርት ታረገው ነበር ሰፖርት ታረገኝ ነበር ስለኔ ፊሊንግዎች ተጨነቅ ነበር ግን እኔ ደግሞ በሷ ለምን ለመሰለ 3 አመት ድረስ ከሚቆይ የሆነ ሁለተኛው ወር ላይ ማምለክ
ከትም ነገር ማረጉና አሪፍ ነው። አሁን እሱ ቦታ ላይ ስትሆን ነው እንጂ እሱ ቦታ ላይ ሆነ መፍረድ ካለ አብራሂም ፎታው ስለተነሳች ኤክሳይት ማረክ ሆነኝ እንኳን ተሳስተኝ እንደዛ እንዴት ልበል ያን ያህል ደረጃ ሳይሆን በቁጥር ምናሳለፋቸው ቀኖች የመጀመሪያውን ያሳለፍናቸው ቀኖች ምናም ራሱ አረሰው ይያንዳንዱ መጀመሪያ ነኝ እና ሰው የተቀጣጣረ ነው ዓለም ሲኒማ ነው ምናም ዳይሚሮ ውስጥ አለና ለኔ ከሷ አጠገመውን እንዴት ልበል በሀብታ እንገናኝም በቤት ሰብ ደረጃ እንገናኝም ብዙ ሰው ይወዳል አይተረድሽ አው በዛ ሰዓት ሲንግል ማም ነበርሽ ደስ የሚል ፋሚሊ በጣም ቆንጆ ልጅ ነው ያለቻት የነበረቻት በዛ ታይም ላይ እሷም ቆንጆ ናት በጣም አይ እኔ ግን አሁን ያልከውን ተረድቻለሁ ያው ለምሳሌ በጣም ከልብ የማፈቅራት እና መወዳት ልጅ ጋር ምንም ነገር እንደሱ አይነት ነገር ምንም ተዘለኝ አብረት ቁጭ በማለት ይደስተኛል ማታሷን ስልክ አውርቼ በመዝጋቴ ሙዲ ይቀየራል በጣም ኤክሳይትድ ሆኜ ነው መተኛው ምናምን አንዴ አይነት ሙድ ነው አብረን ውለን እስከ 10 ሰዓት ምናምን ማለት ነው ከነ ስልክ ስለዋለ ትልቅ እንትን ላይ የሆነ ጊዜ ሆስት ታረግ ነበር ሬዲዮ ፕሮግራም አብረን ውለን ማታሷን ለማየት በቃተው አዎ በዛ ሰዓት ላይ ራሱ እንዴ ልበል በጣም በጣም ስማርት ናት ደስ የሚል አይምሮ ነው ያላት ምናምን ግን ከኔ ጋር በቃ ሄድም የሁለት ጄኔሬሽን ሰዎች ነን እና አይሆንም አሁን ሳስበው እኮ ነው ምን አይነት ሰው ነኝ ኦልሞስት በማል ካላችን 10 12 አመት ጋር ነው ልጅ 5 አመት ማነስ አለባት ነው ይባላል አዎ ያ ሁሉ ጋፕ እንዴት እንዴት እና አሁን ምን ላይ እንደደረሰች ምናምን አላውቅም ከዚህ ባንዴ በዛ ዘመን እሺ ብትል እንደ ጥያቄ ነው ምትለው ለበጎ ነው አዎ አይደል በዛ ዘመን እሺ አለች እድሜ ጋፑ ምናምን ማተር ያረግም ብለ ጀመርከው አሁን በዚህ ሰዓት አብራቹ ብትሆኑ ጋፑ በጣም የሰፋ ነው የሚሆነው ምክንያቱም የሴቶች ከኛ ቀድመው የማርጀት ነገር አለ ፊዚካሊም እንትንና የምትጸጸትበት ነገር አይሆንም ነበር በጣም በጣም ይሆን ነበር ትልቅ ፎል ነበር የሚሆነው ኢቨን አንድ ደቂቃ በጓደኝነት ስለቆየነው 3 አመት የሚቆየነው እንጂ በፍቅረኝነት 10 ደቂቃ ብንቆይ እሷ የምትፈልገው ነገር ፕሮቫይድ ማድረግ አልችልም ደሞዜ በጣም ከሱ ያነሰ ነው ቺፕስ በጋብዛት እሱ ልጅ ክላስ ኢኮኖሚ ጉዳይ ሳይሆን ምለ አሁን እሺ ብላ ተመቻቸቷል በነገራችን ላይ አንድ የሚባል ነገር አለ ሴቶች ወደዱና ካመኑበት ምንም ሆነ ይኖራሉ ግን አንተ ጋር አሁን ለምሳሌ እዛ ጋር የነበረ ይሄ የአይን ፍቅርም ሊሆን ይችላል ምናምን ልክ ግን ኖረህ ኖረህ አሁን እዚህ እድሜ ላይ ብትገናኙ የሁለታችሁ ያላችሁበት የእድሜም የፊዚካልም ሁኔታ በጣም ጋፕ ይኖራልና ይኖራል እሱን እኮ ነው ምን መሰለ አሁን እኔ ባለሁበት ኤጅ በጣም አሁን ኤክስፒሪየንስድ ነኝ 28 አመቴ ነው እሷ ሜቢ ትልቅ ልትሆን ትችላለች አሁን አላቅም እድሜዋን ግን ሰገምት 40 ኦር 38 ወይ 42 ብትሆን ነው አሁን ብትመጣ ሃንድል ማድረግ ይችላል ለም ብዙ የላይፍ ኤክስፒሪየንስ አሳልፍ ያለው የፍቅር ኤክስፒሪየንስ አሳልፍ ያለው ሴት ልጅ እንዴት ትሪት እንደምታደርግ ምን ማድረግ እንዳለብኝ ለፍቅር ያቃሉ ምናምን አሁን ልክ ነው ያልኩኝ ሳይሆን ስለ አሁን ሃንድል ማድረግ ይችላል ያኔ እኮ ያኔ ምንም ነገር የለኝማ ምንም ማለት ስለ ፍቅር አላቅም ከሰው ጋር እንዴት ዴት እንደሚደረግ አላቅም የት ቦታ ይጃት እንደሚሄድ አላቅም እንዴ ልበለ ኢቨን እስቲ ሌላ ደረጃ ላይ ብደርስ ስለ ሴክስ ነው ሃው የለኝም ስለ ኪሲንግ ነው ሃው የለኝም በቃ ምንም ነገር ከሷ ጋር ይሄ ፍቅር ስሜት ስለማድረስ ምንም አይነት ኤክስፒሪየንስ የለም በቃ ከሷ ጋር ሁለተኛ አመት ምናምን ሆኜ በሷ ምክር ነው ራስ የመጀመሪያ ዴት ያረኩት ምናምን እንደዛ ነገር ላይ የሚገባው ኦኬ ነው ያስፈልጋል እሷ ዴት ታረግ ነበር ያኔ ኦኬ እና እሷ አስበው ከሜሬጅ ውስጥ ነው የወጣችው ልጅ አላት ብዙ ነገር ላይፍ አላት ካምፓስ ላይፍ አላት ምታሳልፈው ደሞ ከዛ ሌላም ደሞ ሌላ ኤክስ አላት በቃ እሱንም ሁለተኛውንም አይ ቲንክ ልታገበው ድርሳ ነው እንት ያለችው ምናምንና ያ ሁሉ ኤክስፒሪየንስ ያላት ልጅ አሁን ለራሴ ምን አስቤ ነው ላለው ምንም ነገር አልጨምርላትም ሴቶች እኮ ወደ ህይወታቸው ስትመጣ ይሄ ሰውዬ አንድ ነገር ይጨምርልኛል ብለው ነው አለስ ቲኔጀር ካልሆነ በስተቀር 17 16 ላይ በብልጭ ልጅ ነገር ልሸውዳቸው ትችላለህ ግን አሁን ትልቅ ሆነው ይሄ ልጅ እኔ ህይወት ላይ አሁን እሷ የልጅ እናት ሆና ምን ብዬ ነው ህይወቷ ላይ ለራሴ ያላደኩ ሰው ልጇን እንዴት ነው ሃንድል ማረገው እና ያን ነገር ስለሆነ በጣም እሷ ልክ ናት አሁን ባለኛ አስተሳሰብ እንት ማለት ግን እኔ ለሷ በቃ ይሄ ደስ የሚል አስተሳሰብ ስላለኝ ላይፌን ደሞ ሼፕ አርጋኛለች ብዙ ነገር አስተምራኛለች ማለት የምታወራቸው ነገሮች በጣም ጠቃሚ ናቸው የሲስ ቤትስ ፍሬንድ አያስፈልግም ምን ሐሳብ ያለኝ እኔ ግን አናኔ ደግሞ የሆነ ነገር ፊክስ የሚያረጋግል ነገር አለ ይቻላል ተረዳለ
አኖ አይቻለም ሴትና ወንድ ቤስት ፍሬንድ መሆን አይቻለም። አዎ ሴትና ወንድ ቤስት ፍሬንድ ለምሳሌ መሆን ይችላል የሚሉት ብለው ሐሳብ ሊከራከሩ የሚችሉት ሴቶች ናቸው። ምክንያቱም ሴቶች የወንድ ልጅን አስተሳሰብ አያውቁም እና ቋልን ብለው ስለሚያስቡ ነው እንጂ ወንድ ልጅ ምንድነው ስሜታዊ ነው። እያንዳንዱ ነገር ይቀላቀላል። አንድ ሴት ልጅ እንደ ቤስት ፍሬንድ አርጋ አንተን ብትል ብትቀርበው እሷ ራሷን መገደብ ትችላለች። ይሄ ልጅ ቤስት ፍሬንድ ነው ቦታው ማወቅ አለበት እናም ብላ ተገደባለች። ወንድ ግን እንደዛ አያስብም እላፊ ነው። እና ሴቶች አሁን ኖርማል ነው። አሁን ለምሳሌ እኔ አንደኛ ዲስስፔክት ያርጓል ከሴት ልጅ ጋር ቤስት ፍሬንድ ኮንክ ባላቸውን ትሪት በሚያደርጉበት ወይ አይደለም። አሁን ባላቸው ጋር 10 ደቂቃ 5 ደቂቃ ላይ አረፍዱ ይችላሉ ያከብሩታል ነገ ሊጣላቸው ስለሚችል። ቤስት ፍሬንድ ጋር ግን 3 ሰዓት ምናም ጎልታለት መጣት ይችላልች ቀጠሮ ካንስል ልታረክ ትችላልች አንተ በምትፈልጋት ሰዓት ላትገኝለት ይችላልች ገብቷላ። ወንድ ልጅ ግን ያለውን ሁሉ ነው የሚሰጠው። ያኔ ደግሞ ያለውን ሁሉ ሲሰጥ ወደ ፍቅር ይቀየራል ያ ነገር እየወደዳት ወንዱ ጋር ነው በቃ ማጆሪቲው እዛ ቤስት ፍሬንድ ነኝ ብሎ ይሰከሳል እንጂ በቃ ከሴት ጋር ልታወራ ትችላለህ ቋሪ ፍሬንድሺፕ ሊኖር ይችላል ግን ያ ፍሬንድሺፕ አይቆምም እያደገ እያደገ ሲሄድ ወንዱ ልጅ ጋር የሚፈጠረው ተጽኖና ሴቷ ጋር የሚፈጠረው ተጽኖ አንድ አይደለም። ወንድ ልጅ ጊዜውን ገንዘቡን የሆነ አስተሳሰቡን አንድ ሴት ላይ ካዋለ ያቺን ሴት የራሱ ማድረግ ይፈልጋል። ሳይፈልግ ለማግባት የራሱ ሚስት እንድትሆን ይፈልጋል። አሁን እኩል ከሴቶች ጋር በትጠጣ አንድ እንትን ላይ ሴቷ ምንም ላይ መስላት ይችላል። ወንድ ልጅ ግን የሚሰማው ስሜት አለ በቃ ከሷ ጋር እንዲመሆን ፈልጋለሁ ምናምንና በጣም ቤስት ፍሬንድነት አልደግፈውም። እኔ ደግሞ ያንንም አልደግፈውም ሆኜም ስላየሁት እንደዛ ጋር ተማካል ቤስት ፍሬንድ አው ሆኛ አቃለሁ ለሴቶች ቤስት ፍሬንድ ሆና ሆኛ አቃለሁ ግን ሴት ልጅ ቤስት ፍሬንድ በዚህ አጋጣሚ ፎቶዎች ላይ ማያቸው አንዳንድ ካንተ ጋር የተነሱ ሴቶች አሉ። በገርል ፍሬንድ ደረጃ ነው በጓደኝነት ደረጃ ነው እንዴት ነው ዴት አረጋለሁ ጊዜ ማለት ሶሻል ሚዲያ ፐርሰን ስትሆን ባንድም በሌላም ሴቶች ኢዝሊ እንዴት ልበለ ትችላለ በዛ ሳይሆን ሴት መርጣለው ግን እንደዛውም ቤስት ፍሬንድ ይሆንኳቸው ብዙ አሉ። ምንም ግንኙነት ሳይኖር እሱ እንዴ አይላፋ ይፈልገ ነሱ በቤስት ፍሬንድ ባይ ሙስከቴውስ ነው ወይስ አው እኔ ጋ ያለው ነገር ምን መሰለ ስቲል ነው ሴት ልጅ ባል ካላት ወር ፍቅረኛ ካላት በተአምር የኔ ተሆናለች በያላስብ እና መታገልም ስለማልፈልግ ቀድሞ ከነገሩን በቃ ሴት ልጅ ባል እንዳላ ከነገረችኝ እኔ ለሷ መሆኑ ጓደኛ ብቻ ነው አልሞክርም በትበት ተተተ ምናምን አለልም። ስለዚህ ከመጀመሪያ ነግሮኛል ፍሬንድ ሆናል ማግኘት ሳይሆን ሶሻል ሚዲያ ላይ ታቂያቸዋለሽ አሁን አንድ አንድ ምናምን ለበጎ አድራጎት ስራ ምናምን በሆነ ዙሪያ በሆነ ነገር ትገናኛለህ። ስትገናኝ ፌስቡክ ላይ የምታቃቸው ነው ተመታወራቸው ሰዎች ናቸው ሳትፈልግ ችግራቸውን ይነግሩሃልና ቤስት ፍሬንድ ትሆናል። ግን አብዛኛው ሴቶች በሚባል ይቻላል ለስካውን ድረስ አመለካከታቸው እንዴት ልበለ ቤስት ፍሬንድ ስትሆን የሚገባን ክብር አይሰጡ። እኔ በጣም አለኝና በጣም አለኝ ስም ሜንሽን ማድረግ ስለማልፈልግ ነውና ኢቨን በጣም አክብሬ ራሳቸውን ያቃሉ አክብሬ ነገርኩና ኢቨን ቴክስት ምን አላሳይ ይችላል አንድ ልጅ አለቻው ዳኒም ታቃታለ ከሳየ ታቃለ ግን ላስት ኢንተርቪው ምናም ኦኬ እና በጣም ቀርባለሁ። ኢቨን የራሴን ገርል ፍሬንዶች ለሲስተር ሰርግስ ኢንቫይት ሳላረግ እነሱ ነው ያረኩት። ከዛ መሃል አንደኛዋ ምን ታረጋኛለች በጣም ክሎዝ ነን አብረን እንሰግጣለን አሁን ራሱ የተለቀቁ አይቻለሁ እነሱ ፎቶዎች እኛ በዛ ታይም የዛሬ 6 5 አመት 4 አመት ምናም ግንኙነት የለኝም ግን በጣም ቪዲዮ አነሳታለሁ በትበት ተላልሽ የሚሰራ ሰው በጣም አበረታታለሁ በጣም ሁሌ ለሷ እንዴ ልበል ሰፖርቲቭ ነኝ ስራ እንድታገኝ በትበት ብዬ ስራ አስጀምሪያ ታቃለሁ ከሰዎች ጋር ገናኝቻ ታቃለሁ በጣም ለሷ ሪስፔክት አርጌ የቀረብኩት ፍሬንድሺፕ ነበርና እሷም ስለምታሳልፈው ላይፍ ተነግረኛለች ተሳዝነኛለች ምትሰራ ሴት ናት ምታድግ ሴት ናት ቫይቧ ደስ ይላል ምናምንና
የሆነ ሰዓት ላይ በሆነ ምክንያት ኮነሽ ልጅ ጋር ፌስቡክ ላይ ሰጣገባ አንገባለን ማይሆን ፎልስ አኩዚሽን አንስታ ሴንሲቲቭ የሆነ ያንም ሼር አድርጊያለሁ ተከላለም ያ እና እዛ ላይ የመጀመሪያው አሚዋ ሰው ሆነ አገኛት አብራ ይሄ ልጅ እኮ እንዲያረጋል እንዲያረጋል ለጊዜ የሆነ ኬዝ እንትን ብሎብ ነበር ያ ይሄ ልጅ እኮ ይሄ እንዲያረጋል ኬዝ እንትን አልሆነ ነው በቃ ከመሬት አንስተው ለምሳሌ አንተ ልሳሚን አሉ ድርማ በጣም ቀላል ነገር ነው ቀላል ነገር ነው ስማት ቀላል ነው ፌስቡክ አርቲስቱስ ገብቼ የውጭ ሀገር ባለ ሰው አካውንት ቡስት አረጋለሁ ቡስታ እኔ እንዲያውም ሁለቴ ነው እንደዛ የተወራብኝና አሁን ድረስ ራሱ ጥላቻ ወደ ሌላ ነገር ይቀይራል እንዲያውም እዚህ አጋጣሚ ለወደፊት ማረጋቸው ስለማይቀር ለንገረ እኔ በህይወቴ ታስር ያላቀም ሴት መትቻላቀም ወንጀሉስ ገብቻላቀ ሳክስ እንደሆነ ያስተውቃል እኮ ነው አዎ ሳክስ እንደሆነ ያስተውቃል ግን አንዴ መጀመሪያ ደፈረ ተብሎ ተወራ ከሱ እጪ ደግሞ ሁለተኛው ላይ ነው እሷን ያገኘው ሁለተኛው ላይ ደግሞ ምን ሆነ የሆነች ኤክስ ነበረችው የሷን ኔክድ ፒክቸር ሼር አረገ እና የሷ እናት ራሳቸውን አጠፉ ምን አይነት ባለጌ ልጅ ነው ምናም ተብሎ ሳክስ ነው ግን ለብዙ ሰው ሴንሲቲቭ ኢሹ ስለሆነ በጣም ሰውን ያነጋገረ ነገር ነበርና እኔ አቃለሁ ያን ችግር ሶልቭ ለማድረግ ያዩት ስቃይተው ደሞ ደራሲ ናት ልጅቷ እንደዛ ብላ ያወራችሁ ብዙ ታማኝ ለሴቶች ጠበቃ ነው የምትልናትና ኤቭሪቲንግ አውት ኦፍ ኖዌር በቃ እኔ ማውራው እንዴ ልበል እኔ አሁንም ድረስ ነው ምል የራሴ ባህሪ ሴት ልጅ እኔ ጋር ስትመጣ አክብሬ አፈር ልብላልሽ እንዴት ነሽ ብዬ ሪስፔክት ካረገችኝ በጣም ሪስፔክት አርጌ ነው መቀርበው ካዋረደችኝ ደሞ የባሰ እጥፉ ለመመለስ ምጥር ሰው ነኝ በዛ ምክንያት አሁን ሴትን ማንቋሸሽ ምናን ይመስላችኋልና ሴትን እንዲያረገ ከዚህ በፊት እንደውም እንዲያለው ብላን ይፖስተችው ረጅም ጽሑፍ ከዛን ኤቭሪዋን ሼር አረጋል ምናምን ጭራሽ እሷ ፎቶን ሼር አላረገችም ለምን በህግ አካል ምናምን እንደምጠይቃት ታቃለች እከሌ ከሌ ምናቀው ምናምን ብላ ነውና ሰው ፎቶን ሼር ያረጋ ምናምን ሲል እንደውም በጣም የራሷን ላይፍ ከጀመረች ልጅ ጋር ማለት ልጅቷ አስበው ልጅቷ ላይ ጨመሩት ጫና ራሷ አስበው ልጅቷ ከኔ ጋር ያለንን ነገር ጀምረን እርግጥ ፌስቡክ ላይ ድራማ ነበር ተጣልተን ነበር እዛ ደረጃ የሚደርስ አይደለም ፌስቡክ ላይ ሆይ ሆይ ተባለ ግሩፕ ከፈተና ቴሌግራም ላይ አውሩ በቮይስ ይወራ ምናምን ሲባል የሰወሬ የሰው ምክር ሰማለሁ በኋላ ካቀናባሪዎቹ አንዱ አለች ያን ነገር ራሱ መታረግ ቻናል ከፈተና አውራ ራስን ማስረዳት አለበ ለምን ጀስት ድራማ የተነሳው ምንድነው አው ልጅቷ ምን አለች ፌስቡክ ላይ ወጣችና ተሰዳድበን ነበር ከዛን እንዲሚሳድበይ ልጅ እኮ የሆነ ሰዓት ላይ ከኔ ጋር ላይፍ አለው እንዲሁም ላይፋችንን ላሳያችሁ ብላ ቴክስታችንን ነው ስክሪንሾት የፖስተችው ይሄ በሰዎች ቢፍ መሃል ያጋጥማል የስ ላይፍ አለን ግን ሰው ያንን አልጠበቀም ዴ እንዴት ከሷ ጋር ላይፍ አለው ምናምን ሲል ራሴን ለማብራራት ደግሞ ቻናል ክፈት በዚህ ክፈት በዚህ ክፈት አሉ ቴሌግራም ላይ ቻናል ከፈትኩና እስከ ለሊት 9 ሰዓት ሰው ቁጭ ብሎ ይሰማ ነበር በዛ ሰዓት ላይ 1000 ሰው ምናምን ጆይን አርጎ ማለት ነው ከዛም በኋላ ያንን ነገር እነሱ ለመጥፎ አላማ ምን ተጠቀሙበት ቴሌግራም ቻናል ከፍቶ የሷን ኔክድ ፒክቸር ለቋል የሷን ኔክድ ፒክቸር ደግሞ እኔ ጋር ነበር ግን ለሌላ ከሌላ ሰው ከሌላ ኤክሷ ጋር ነበር እና ኤክሷ ደግሞ በዛ አጋጣሚ አዘዋውሮታል እንዳለ ብሌሙ እኔ ጋር እና ልጅቷ እኔና ልጅቷ ነን እነቱ ምናቀው ለኔ አላከችም እንደዚህ አይነት ግንኙነትም የለንም ሰው ግን እኔ ዛጋ ያኔ በዛ ቢፍ ምክንያት ቴሌግራም ቻናል ስለከፈትኩኝ እሷ ዘውሯል ሚለው ነገር ተነሳ የምር የመሰለ ሲሄድ ልጅቷ ካለችበት ላይፍ ጋር በቃ አውጥቼ እኔና እሷ ካለፈ ነገሮች ካለፈ በኋላ ያ ቢፍ ከተነሳ በኋላ እንዴት ነሽ ደና ነሽ ወይ ማዘር ደና ናቸው ወይ ምናም ምናም ብዬ እንጠያየቅ ነበር ከዛ እናቷ ባጋጣሚ አርፋ እናትየው ስታርፍ ራሱ ጠይቂያታለሁ ከሌላ ልጅ ጋር ደግሞ ቢፍ ተነስቶባት እንደዚህ አይነት ነገርም ሲፖስት ልጁ ሲፖስትባት አንደኛ ያጽናናዋት እኔ ነኝ ራሴን አጠፋለሁ ስትል ስለዚህ ልጅቷ እኔ ያረኩላን ነገር አለ ወስጧ መጥፎ ሰው እንዳልሁንኩኝ ታቃለች ከዛን ካለችበት ፍቅረኛ አላት ምናም ከዛ መሃል ነው ወጣችው እና ላቅማማችም ለሰከንድ ቪዲዮ ስታ አብረታ ስታወራ ስለኔ ከዚህ ልጅ ጋር ምንም አይነት ነገር ተላልከን አናቀም ሴትን ለመርዳት መታሰቡ ከሆነ በሌላ በትክክለኛ በሪል ነገር አሁን እንጂ እኔ ለሱ ምንም ነገር ልክለትም አላቅም ምንም አንድ ብርም የከፈልኳት የለም አሁን አንዳንዱ አስፈራርቷት ነው ይለቅባታለሁ ምናም ምናም ብለ ይላሉና ኦሬዲ ኢንተርኔት ላይ አለ የሷ ግን አስፈራርቻትም አይደለም እኔ ራሷ ለኔ ካላት ቀና አስተሳሰብ የተነሳ አንድ ሰሞን ልጅ ይያለን ተጣላን ከሶስት ከአራት አመት በኋላ ነው ያን ሐሳብ ያነሱት ስለዚህ ወጣ አሁን ፍቅረኛ አለኝ አትረብሹን እናቴ ቲቪ የሚባል በሽታ
እሱ ነው የሞተው። ኦኬ የሷን እናት ነው በሷም ከአ አው የሷን ኔክድ ፒክቸር ስታይ እናትዩ አራሷን አጠፋቻሉና ሴንሲቲቭ ኬዝ ነው እና የእናትዩ ሞት ለነሱ ፕሮፖጋንዳ ተጠቀሙበት። ከዛ እንዳጋጣሚ እግዚአብሔር ሲረዳኝ ልጅቷ ይሰለጠነች በጣም ጽድት ያለ ቤተሰብ ነው ያላት እናትዩ አንዴም በየሀገሩ የዞርሽ ምትሰራ አፍሪካ ምናምን ነገር ናትና የታላቅ እህቷ አይ ቲንክ ውጭ ሀገር ነው የምትኖረው ዴንማርክ። እሷ እናትዩ አስተምሮት ራሱ ቪዲዮ አላት ቪሎግ ምናምን ተሰራ ነበር ያኔ እሱን ሊንክ አታቻረ ግን የኔ እናት በቲቪ ብርሽታን የሞተችው ስትሞት ራሱ ቪዲዮ አለ በሰላም ተረፍበት የኔን እናት አትጠቀም እኔ ራሱ በጣም አቢዩዝ ተደርግ ያለው ከሱ ጋር በተፈጠረ ድራማ አሁን ደግሞ ድጋሚ ፈጥራቹ ያን ነገር አታንሱብኝ እባካችሁ ተው ስትል ሰከንድ አልቆየችም ያቺ ልጅ ስታጠፋ የመጀመሪያው ፖስት ደራሲዋ ማለት ነው በቃ እንደዚህ ከፌስቡክ ጠፋች ጭራሹ ደራሲዋ እና ያኔ ይሄ ሁሉ ድራማ ሲፈጠር ያቺ ቤስት ፍሬንድ መለ ገብታ ልቤን ያወቀችው እንዴት እንደማከብራት ያወቀች እንዴት እንደማወቀት ያወቀች አሁን ልጅ ያቺ ልጅ ኢቭን ሰርግ ላይ መጣራት ሌላ ሰው ሳልጋብዝ እሷን መጋብዛት ሲል እሱ ኮንዲ እንዲያ ከዛ እስከዛ ሳድረስ አላቀም ቢፉ ካለቀ በኋላ እያንዳንዱ አፖሎጂይዝ ማድረግ ጀመረ። የሆነሽ ልጅ ነበረች ይሄን ስታጣጥፍ የነበረሽ ምናም ደወለችና ናትዬ ሶሪ እንዲመሆኑን አላወቅኩም ሚካኤልን እኔ ቤተክርስቲያን ሰው ነኝ አንተ እንደዛ ያረክ መስሎኝ ነው ሳራግብ የነበረው ሶሪ ምናና አለች። እንደዛ ሲባባል እኔ ደግሞ በቃ ለከሌ ቅርታ አርጋለሁ ብዬ ስፖስት አንዱ አንተ ሴንሲቲቭ አትሁን ሴቶቹ ከጀርባ ሊያስገድሉህ ነበርኩ ቢመቻቸው ሊያስገድሉህ ነበር ለምሳሌ ገዛ ጓደኛ ምትፖስተውን ያለኝና ከኔ ጋር ብሎክ የተደረረገሽ ልጅ አለሽ ከሷ ጋር ሪፕል የተጻጻፉትና አይታየኝ ፌስቡክ ላይ ላከልኝ ስክሪንሾት በጣም በሚያሳዝን ሁኔታ ስለኔ የምትተወረው መጥፎ ነገር ያስገድለኛል ነኝ ሄጄ ምንድነው ስላት አይ ያረከው መስሎኝ ነው አሁን ፍሪ ስሎንክ ደስ ብሎኛል በቃ አታካብድላሽ በላለችኝና ከዛ መጨረሻ ይበቃልኝ የሴት ጓደኛ ያንዴ ነው ምን ማለት ነው አታካብድ እንደዚህ ሳረጋ የተሽኝ ነበር ለኔ መጀመሪያ አደውልልኝ መጀመሪያ ለኔስ እንደዚህ እንዴት ነው ስሜ አይ ሴቶች እንደዚህ አንቺ አጠገቤ ነሽ አብረን እንውላለን አንቺን አቢዩዝ አርግሽ አቃለሁ አንቺን ሐራስ አርግሽ አቃለሁ ሰድቤሽ ኢቭን አቃለሁ ስንት ነገር አርጋልሽ ደሞ ከዛ በፊት ስንት ፋውል ያ ሁሉ ፋውል ስትሰሪ ያ ሁሉ የገንዘብ አንዳንዴ የምትረዳቸዋለ ከዛም በዛውም ይቀር ያ ሁሉ ነገር ሲፈጠር ያ ሁሉ ነገር ተፈጥሯል ብዬሻለሁ ነው አላልከኝ ታዲያ እንደዚህ ለምን አልሽ ሶሪም አረ ሶሪም አጠለ ማለት ፈቃደኛ አይደለች በቃ መሸነፍ አይወዱ ከዛም በኋላ በቃ በጣም ከባድ ነው እንደዚህ አይነት ነገር ብዬ በቃ ለሴት ልጅ ቤስት ፍሬንድ ራስ መሆን አቆምኩ የሆነ ታይም ነው የሚጠብቁልህ ራሳቸውን ማሳየት በዛ ቢፍ መሃል አንተ በምታሳልፈው ሀዘንና ምጥ መሃል ራሳቸውን ለሴቶች ደራሽ እንደሆነ አርግ ያሳዩታል። ከናቲ ሙጋራ ላይ በጣም አዝናይ ቆይታ የምር ነው ፕሮግራም ትኑ ራስቸው ታሪክ ውስጥ ገብቼ ነው በቃ ቫይብ ውስጥ ነፍስ ምን እንደዚህ ራታቸው ነው ተስከተው ያደምጡት ይመስላል በጣም ደስ የሚል ፕሮግራም ነው። ሁላችሁም ሰብስክራይብ ላይክ አድርጉ ኮሜንት ላይ ለናቲ ሙን አስተያየት ካላችሁ ምን ሊጻፉልን መልሳለሁ ፕሮግራም ይከተላል። አዎ ቤተሰብ እንግዲህ ከረፍት መልስ ተመልሰናል ቆይታችን ከናቲ ሞንጋ ነው እንግዲህ ብዙዎች አሁን ላይ መነጋገር ያደረጉት ወንድማችን ነው። በዚህ ኢንተርቪው እንግዲህ ምን ያህል ማን ነው ናቲ ሞን ሐሳቡ እንዴት ነው ለምንድነው የሚናገረው ለምንድነው የማይናገረው ካስተዳደግ ጀምሮ አሁን እስካለው ድረስ በደንብ ያወራ ነው። አሁንም በዚሁ መልኩ እንቀጥላለን ማለት ነው። አሁንም አብራችሁን ስላላችሁ ከልብ እናመሰግናለን። አሁንም እንቀጥላለን ናቲያችን አፕን ያረገ ነገር አለ እኔ ጋርም የተቆረበው ትንሿ ነገር የወረደ ቀል ቀል እንደሆነ ያወቁ ሰው አንተ እንድትጠላ ይፈልጋል እንድትጠላ ክሮች ያቺ ነገር ይወጡና ፖስት ያደርጋሉ። ፖስት ማድረጋቸው ችግር የለው 100 ሺህ የሚሰውም ላይክ ሊያርብሻ ምንም ችግር የለው ሰው አንተ ትክክለኛ ሰው ያቃሃል ሳና ለምሳሌ ነው ለጊዜ ግርጣቶች አላ ማልማል እንደዚህ አዎ አፎ ለምታ ምናምን መታወራቸው ነገሮች ሰው ቀል እንደሆነ እየገባ ፖስት ያደርጋል። ግን ፖስት ከመያረጉት በላይ ፍሬንዶች ይምላቹ ሰዎች እያቀታሰሩ ሳገኝ ነጥመሰው ያገኙት እንዴ የቲክቶክ ፍሬንዶች የፌስቡክ ፍሬንዶች እናምናም እያቀሳሰርኩ ጭውለው ማለት በቃ አንተ የቀመሙ ልጅ አገኘው የለት ነበርና ሳሚ ጋር በጀባ ከተማ በቃ ነገሩን አቅልለው የሄድክበትን ሪዝን ተናገርና ምንም የሄደበትን ሪዝን አቋቋለን የቅርብ የምትላቸው ሰዎች ሁሉ ጊዜ ጥላቶች ይሆናሉ ያመኛል በቃ የቅርብ ካንሰል እንድትደረግ በቃ ይሄን አንደም ሰው ያርገኝ ነው ባይረለ ሞታት ነው አሁን ናቲሙን ነገ ተነስቼ ናቲሙ ላይ
በተካቲ 3 ቀን ብሰራ 2 ሚሊዮን 3 ሚሊዮን ቪው ታይልኛል፣ ፎሎወር ይጨምርልኛል፣ ላይክ ይጨምርልኛል። ግን ካል ምንም አግኝ ነው ነገር ምንም የለም፣ ምንም ወፍ የለም። ግን ሰው አንዳንዴ ግን ከዛ በላይ የሚያነድሩ ምንድነው ፍሬንዶች የምትላቸው ሰዎች ኮሜንት እያደረጉ እያከታተሉ ሲ እዛ ጋር ኮሜንታሩ በሜሴጅ ደው መጥቶ ዳን ይይዙሽ እሺ ማለት ጋር አውቆ ማቀሳሰር ቀሳር በጣም አለ ቀሳር አጠገብ ያለ ሰው ነው ትንሽነት ነው። ግን ብዙ ጊዜ ምን አለ አንተ በልጣቸው ስትገኝ የነሱን ሰው ይወሰድክ ነው ይስላቸው። ሶሻል ሚዲያ ደግሞ ከላይ ሲመጣ 10 ሰው ፎሎ አርጉ ከ10 ሰው ውጪ ፎሎ ካረጋችሁ አይቻለም ምናምን ሚል አይነት አይደለም። አንድ ሰው ከፈለገ 1000 ሰው ፎሎ ማድረግ ይችላልና አንተ እዚህ ጋር ፎሎ ስትደረግ የኔን ፎሎወር ኮታ ይወሰድክ አይደለም። ሰው እንደዛ ይመስላል ዳኒ 1 ሚሊዮን ገባ እኔ ማለት ነው። አሁን እዚህ ላይ ራሱ እንትላለ ማለት አሁን እኔ ለዳንኤል ሪስፔክት በጣም ትልቅ ነው። ግን እንደ ሰው የሆነ ሰዓት ላይ ተቀያይመና ቃለን ተነጋግረና ቃለን። ግን አሁን እሱ በሚያገኘው ሁሌ ነው የምለው ዳኒ ኮንግራ ምናምን ነው የምለው። ለምሳሌ ሪል ሰው እንደዛ ነው። በቃ በመሃል እኔና እሱ ማያግባባን ነገር የሆነ ሰዓት በጣም አው ከመታስበው በላይ ተጣልተና ቃለን በጣም ተጣልተና ቃለን። ግን እሱ ሁሌ ለኔ እኔ አሁን ዳኒ እንደዚህ ብሎሃል ብሉኝ አሁን ላይቭ ላይ መጣው ዳኒ ኮ እየሰደበ ነው ይሉኝ በቃላም አው ዳኒ ፈዋሹ እየሰደበ ነው አው ፈዋሹ አሁን ፔራሲ የምትባል ልጅ አለች በጣም ነው የምወዳት ፔራሲም እየሰደበች ነው እንደማይሰድቡኝ አቃሉ። ለምሳሌ የሆነ ሰው በሚያስፈልግ ሰዓት ላይ ከመጀመሪያው ጀምሮ ሰፖርት የሚያደርጉ ሰዎች አሉ። ዜሮ ያለ ሰፖርት ያደረገ ሰው 1 ሚሊዮን ስገባ ካንሰል እንድትደረግ አይፈልግምና አንዳንድ ሰው ግን የሆነ የምቀኝነት መንፈስ ስላለው 1 ሚሊዮን ፎሎወር ያለው ሰው 100 ሺህ ሲደርስ ለምን ይሄንንማ ገና ከሆነ ካንሰል ማረጋ አለብን ይደነግጣል አመጣጥ ያስደነግጣችኋል። የሚገርመው አንተ እንደዛ በደንብ የተንቀሳቀስከ ነው የመጀመሪያው ሳሞል ላይ ብዙ ቲክታከሮች የታዘብኳቸው ና ይያልኩ ጭቅጭቅ ነበር ፌስቡክ ላይ እና ልክ ቲክታክ ላይ መጣና ይሄ ሙቭመንቱን የጀመርከው ሰዓት አንዳንድ ሰዎች ኖርማሊ አንተ ሐሳብ ያልተመቻቸው መብታቸው ነው እኮ ግን በሚሄድበት መንገድ ላይ ይሄ ብዙ ሰው ቁጭ ብሎ ማየቱ ምናምን እንደውም ላይቭ ላይም ገብተው ምን ብታረጋቸው ነው ሁሉ ሰው የሚያይ ሁሉ ያሉ ሰዎች አሉና አናንዱ ግራ ገብቶት ይችላል ግን እስቲ ኔጋላካቸውም ያሉ አሉ መሰለኝ አይደል አንድ ፍሬንዴ ጋር ገብታችሁ እንደዛ ብሎታል ይሄ ነገር ቦት ነው እንዴ ምናምን ቦታ ለባይዘው ይሳሚሻል ካል ከዛ በቃሽ እንድታነኛለና 1000 ዘው ይወጣ ደሙ ወታደር ይገርም ወታደር ነው። የኔ ፋኖች በጣም ደስ ይላሉ። ተናስመርጋቸው ግን አይ አለ እኔም በጣም እናወራለን። ለምን እኔ ከሌላ ሰው ላይቭ ይለያል ብዬ ማሰበው ፍሪ ስለሆንክ ነው። ፍሪ ነኝ ምንም አልደብቅም እና ደሞ ከዴይ 1 ጀምሮ ያሉን ሰዎች ኢቭን አንዳንዶቹም በስማቃሉ ብዙ ሰውም ቢሆኑ ምን መሰለ አሁንም ከዚህ በኋላ እኔ 1 ሚሊዮንም 500 ሺህ 200 ሺህ ሊኖር ይችላል። ኦልዌይስ ሃምብል ነኝ የምር እዛ ሚዲያ ላይ ያለውን ነገር እዛ ቲክቶክ ላይ አንዳንድ ሰው ሲሰድበኝ ስሜታዬ ሊሆን ይችላል ግን ኦልዌይስ እንዴ ልበል ሁሌ የምናገረው ነገር ነው። እኔ እዚህ ቦታ ላይ መቀመጤ በጣም ፕሪቪሌጅድ ነኝ እንዴ ልበል በነጻ ልበላ እችላለሁ በነጻና ያንን እንዳረግ ያረገኝ አንድ ሰው ቢሆን ፎሎወሬ ነው ያንን እንዳረግ እና ኦልዌይስ ሃምብል ነኝ በትክክል ካዋሩን በዛ ወይ ነው ማዋራው እና እንደሌላ አሁን ስግጥ ብዬ ቲክቶክ ላይ ምናም ጌም መጫወት ምናም እችላለሁ ግን ምን ያስባል ሰው ደክሞት በዚህ ላይፍ ላይ ድብርት ይዞት ማታ ሲመጣ ሪል ነገር ነው ማየት ያለበት ሪል ቶክ ነገ የሚያሳድገው ነገር ነው ግን ማየት እንደም ያለበት ነገር አለ ነው እሱ ነው ልክፎ አሁን ዛገር ቁጭ ብለህ ማውራት ምናምን አሪፍ ለደውል ነበር ነው ባለው ከዳኒ ጋር ቢሮውን ከዚህ መስራት ደውል ተጠሩ ነግራሉ ያለው አሪፍ ነው ቀድም ያወራው ነበር ሳሚሻ ሰውን ዛገር ኢንተርቴን ማድረግ አለበት ሰብስቦ ምናምን ግን ደግሞ አንተ ከዛ ግለ ስትሪም ያን ክልፍናት ነው ጧት ስራት ገባለ ማለት የሆነ ነገር ማግኘት አለብን ያስባለሁ አዎ ግድ ነው እንደዛ ማውራቱ እንዳለው ሆኖ የሆነ ሰዓት ላይ ጌም መጫወት ምናምን ጌም መጫወት ሰው አይ የኔ አክሴፕት ያደርጋሉ በደንብ ነው ታፕ ታፕ የሚያደርጉ ብዙ ጊፍተር የለኝም እንዲያውም ግን ታፕ ታፓቸው አስደስታል ይገርማል የሌላ ሰው ታፕ ታፕ 2000 5000 አይሄድም የኔ 10000 ራሱ የሚሄድበት አይማል እና ታፕ ታፕ የሚያደርጉትም እኔ ኦልዌይስ ግሬትፉል ነኝ ለነሱ በጣም ደስ የሚለኝ ነው አሁን ብዙ ጊዜ ባንተ ዙሪያ ቪዲዮ የሚሰሩ ሰዎች አሉ እና ናቲ እንደዚህ ተሳዳቢ ነው ምን ሰማቸው አሉ ግን በምን ሪዝን ነው የሚሳደበው የሚለውን አንተ ራስህ ተናገረው ግን ምንድነው ልክ የሆነ ሰው ባንተ ቪዲዮ ሲሰራ ከታች አገር ሰው የሱ ለሱ ያገር ሰው ነስናቸው ለምሳሌ እኔ የምለው ማንንም ሰው ሳሚ አሁን ይማ ሰው ዓለም ወደድ አለ አሁን እንዴ ልበል እኔ አይቼ አሁን እዚህ ጋር ሜንሽን ባረግ የሆነ ሰው ከሌላ ጋር ያገናኘዋል እንጂ አይተማ ተወደ ሰው አለ ቲክቶክ ላይ ሁሉ ሳሚ እኔን ካልወደደኝ ማለት በቃ አልወደደኝም ነው ምንም ላረግ አልችልም ግን መመክረህ ነገር እኔን አኪዩዝ ከማረግ በፊት የኔ ላይቭ እዩ ሰዎች የምለው መጀመሪያ ላይቬን እዩ ላይቬ ላይ የአንድ ደቂቃ ሰከንድ ምናም ተቆርጦ ነው
እሱንም ድራማ የሚፈልጉ ሴቶች ይገባሉ አንዳንዴ። ድራማ የሚፈልጉ ሴቶች ይገቡና አክተር ልሆን ይሉና ይሳደባሉ። ቦርኩ አይ ዶንት ኖ እዚ ሚዲያ ላይ መጠቀም እንዳለብኝ እሱን ወርድ በቃ የሚጠቀሙት ወርዳ በጣም ይብልግና ፋሚሊን ኢንሳልት ያረጋል። እኔ እንደነገርኳቸው አሁንም ታሪኩ አላለቀም ገና። ከ17 አመት ጀምሮ እስካሁን ድረስ ባለውበት እየሰራው ያለው ሰው ነኝ። ለፍቼ በላቤ ማደር ሰው ነኝ። ስሰራ ብታይኝ እንዴ ነው እንደሚሰራው ትላል። በደንብ ማለት መጣገርበት ይሄ ቆሻሻም አልንቀበት ምናምን አይነት ስራ ነው። ወንድስ በቃ ላይፍን በዛው ነው መታሸነፈውና እንደዛ እየሰራ መተው ምንም ስራ ማይሰሩ ሰዎች ይሰድባሉ ይናገራሉ። ያን ስሜታይ ተሆነና እኔ ማምነው ስድብ ነው ብዬ ነው ማምነው። እና በቃ ስሜታይ ስትሆን ኳስ ሜዳ ላይ የምታሳየው ባህሪ ሊሆን ይችላል፣ ታክሲ ላይ የምታሳየው ባህሪ ሊሆን ይችላል። እንደው እንዳስተዳደጋችን ላይ እንደው እንዳስተዳደግ አሁን ሰው አውቆ ከዛ ጋር ሊያገናኘው ይሞክራል። አሁን እናትን አለማክበር ምናምን ሊሆን ይችላል። አሁንም በዛ ቃል በመጠቀሜ እንትን ይሆና ደስተኛ ይሆንኩ ምናምን አይደለም ግን ዮነ አይምሮ ላይ መጥቶ ብልጭ ብሎ በመታወጣት ካውንተር ነገር ድንገት ግን ያ ማለት ስፔሲፊካሊ የሱን ቤተሰቦች ለማጥቃት ምናምን አይደለም። አንተ የመጣልህ መልስ ነው ስትመልስ ያቺ ነገር ሪከርድ ትደረግና ቫይራል ትሆን ይቅርታና ግን በነገራችን ወንድ ብቻ አይደለም እነዚህን ስድቦች የሚሰድ በጣም ብዙ ሴቶች የሚሳደቡ እናቃለን። ግን ምንድነው አሁን እሱ የሆነች ልጅ እንደውም የታዘብኩት ምንድነው የሆነ ቪዲዮአቹ ላይ ላይቭ ላይ ሬስ አይወድም እንጂ ነው በጣም ምናም ብላ እሱን አፕሪሼት ታረጋው ነው ያየሁት። ቀጣይ ቪዲዮ ላይ ደግሞ በጣም ሆት ሆና እየተሳደበች ምናምን ኤቭሪ ታይም እኔ ላይቭን እዩ ብዬ ሪከመንድ ማረጋው በየቀኑ ድራማ አይጠፋም። በመጡበት አፋቸው መተው እንወዳለን እንዲሆን ነው ምናም ብለው አቴንሽን ሲክ ለማድረግ ይሞክራሉ። ያንን አቴንሽን ወደውኝ ካላገኙት ኔክስት ዴይ አጌነስት ይሆኑና የሴቶች ጠበቃ ነኝ ብለው እንጂ መጀመሪያ ቀን ማይሆን ደርቲ ስታፍ ምናምን አውርተው የሌለ ፍለርት አድርገው ምናምን ይወጣሉ። ኔክስት ዴይ ያንን እንትን ይላሉ። ከዛም በኋላ ራሳቸው እንደ አክተር ምናምን ያያሉ። አሁን ሰሞኑን ያያችሁት ቪዲዮ አንደኛው እንደዛ ነው። መጀመሪያ ግን በሚገርም ሁኔታ ፍለርት ስታረግ ነበር። እወድሃለሁ እኔ ግን ግልጹ ነው የምናገረው አሁንም ብሬስ ያረጋይ ሴት አልወድም ምናምን ዳኒ ተስፈቁርማን አይ ዳኒ አትሊስት ወንድ ነው አይ እንዴ ልበል ሴቶች ምን አፕሪሼት ማረግ ይሄ ከቁንጅና ጋር ምናምን አይደለም ፐርሰናል ቢሊፍ ነው እንዴ ልበል። ጥቁር ሴት አሁን በጣም ቆንጆ ጥቁር ሴቶች አሉ ጻይም ሴቶች አሉ በጣም ቆንጆ የኔ ታይፕ አይደለም ሳሚት ወዳት ሴት አይነት ለሌላት ምንጭሽ ነው ወዳት ሴት ለናንተ ላይ ምንጭሽ ይመቻል። እና ሴቶቹ ደግሞ ሲቀይሩት ደብል ስታንዳርድ እንዴ ልበል ይሄ እነሱ ሳይወዱ ሲቀሩ ኖርማል ነው። አሁን ለምሳሌ ሴቶች አጭር ወንዳንወድም ቦርጫም ወንዳንወድም መላጣ ወንዳንወድም ምናምን ይላሉ ስታንዳርዳቸው ነው። እኔ አሁን ብሬስ አልወድም ኦሮ ወፍራም ሴት አልወድም። ወፍራም ሴት አክቹሊ ወዳለሁ ግን ብሬስ አልወድም በቃ አንተ ላትወድች። እኔ አሁን ወፍራም ሴቶች እኔም እስከ ቅርብ አልወድም ግን የሆነ አንዳንድ ፈተናዎች አሉ እነሱን ካሳለፍክ በኋላ በጣም ተወዳቸዋል። አሁን ሳትወድም ስባል አረ ወዳለሁ አልኩኝ እና ወዳለሁ ወፍራም ሴቶችን ወዳለሁ። ግን ይሄ አሁን ለምሳሌ ጻየም ያለች ሴት ብሬስ ያረገች ጸጉሯን አጭር የምትቆረጥ ኦር ደግሞ እኔን ስጠራኝ አንቺ ምናምን እንደ ሴት አድርጋ የምጠራኝ ምናምን በቃ አልወድም የራሴ እንትን ነው ከመጥላት ጋር ምናምን አይደለም። ማራው ማሬ ለማለት አሁን ሲጽፉ ማራ የሚሉ አሉ ስፔሊንግ ይራል ኮንጎ ምናምን እና እንደዛ የሚጽፉ አሁን አው አንዳንድ የሆነች ቲክቶከር አለች ሌላ ደግሞ ማለት ነው እንዴ ኢንቦክስ አርጋለ ዲኤም አርጋለ አው ፕሮሞሽን ለመስራት ፈልጌ ነው እኔ እንድንሰራለን ቢ የጻፈች ወደ 3 አረፍተ ነገር ነውና እግዚአብሔር ነው ማለት አንዱ ማለት ተነበበልኝ ሌላ ከሷ ጋር የሚመሳሰል ቲክቶከር አለ ለሱ ልኬ እሱም ደግሞ በጎስ ቋንቋ የሚገባ አሁን ናቲዬ ለማለት ናቲያ ይላሉ። ከዛን ማራ እንደዛ ትራንስሌት ተደርጎ ምናምን ተነግሮ ከአንዳንድ ፈታው እሱ ከአንዳንድ ፈታውሱ አንተ በሚገባ መልኩ ደግሞ ክሊቲክስ በጣም ሽኒ ስለሚዜ ማለት ወይ ሌላ ጨዋ ሌላ ወሬ ያወራሉ በቃ አይ ጎግል ትራንስሌት አለ አይደል እዛ ላይ መውሰድ ነው። ኦኬ ፕሮሞሽን ለምን እንደታገዋለ ፕሮሞሽን የሆነ ባራስተዋውቁ እዛ ይጃት ካንስል ተደረገ ካንስል ተደረገ ያ ላንቺ ቤስት ፍሬንድ አለ ካንስል ተደረገ ካንስል ተደረገ። ስ ፕሮግራም ልጅቷ ግን በጣም ቆንጆ ናት እና እንደዛ እንደ ይለበል ለሴቶች ሲሆን ለትሆነ በቃ ይደረግ ካንስል እግዚአብሔር በቃ እንደዛ ከሆነ
ችግር የለም እና ቀደም ለሌ የነበረው ይሄ ሴቶች ሲያረጉት ልክ ወንዶች ሲያረጉት ልክ የማይመስላቸው ነገሮች አሉ። በኋላ ሜቢ ስለ አስተሳሰብ ስናወራ እንመጣበታለን ብዬ ነው። ይሄ ስለ ላይፍ ስታይል እየሰጠይቁ ምናምን እሱ እናገራለሁ ብዬ ነው እንጂ አሁን ሴቶች ላይቭ ላይ የመላጣ ልጅ ምናምን ይላሉ ኖርማል ነው። እኔ ያጃዙዋሪ ልጅ ስል ሰው ሁሉ እንዴት አባጃዋሪ በጣም እኮ አሪፍ ነው ኖርማ የመላጣ ልጅ እኔ ቦኖ የሚካበድ አይደለም ማፈር የለብህ። እኔ የትኛው መላጣ እኮ መላጣ ፐርሰናል አታክ እያረከው ከሆነ አጃዙዋሪ አጃዙዋሪ ሄደ ማገዝ ነው። አጃ ያ አሁን የቦኖ ቀጂ ልጅ ምናምን ላለሁ ያገዳሻጭ ልጅ የቢላ የስራ ዘርፍ ነው። ያ የቢላ አይ እንዳል እነዚህ ስድቦች እኔ ነኝ። እኔ ድንገት ሲመጣ የቢላ ቀጥቃጭ ልጅ ምናምን ስል ሰው እንዴት ምናምን ይልና ለምን ምናምን ቢላ ቀጥቃጭ አሪፍ ነው። እዛ ለቀኑ ሙሉ ይቀጠቅጣል። እዛ ልጁንም ይቀጠቅጣል። ልጅየው ያው ከዛ የተወሰደ ነው። ቦኖ የሚቀዳውም ያው ቦኔ ቀጂ ልጅ ስትል ቦኖ ሲቀዳው ግን ብቻቱ በደንብ ትሪት አያረጓችሁም ነው። ከዛም በኋላ እናንተ እዚህ መታችሁ እንትን ትላላችሁ ነው ማለት ቤት በስራ አጃ ዘዋሪ ልጅ ሲሆን ቀኑ ሙሉ አጃ ሲያዞር ይውላል። ልጁን ይረሰዋል እና ልጅየው መረን ይወጣል። ስለዚህ መረን አትውጡ፣ ሄዳችሁ አጃ ዙሩ ነው፣ አግዙ ነው። ቢላ ቀጥቃጩም የቢላ ቀጥቃጭ ልጅ ስትል ቢላ መቀጥቀጡን አግዙ ነው እንጂ ሙያ ነው። እኔ እንዳለ መጠራው የሙያ ስድብ ነው፣ መጥፎም አይደለም። እየተረዳሁት ያለሁት እሱን አባቶቻቸው ስራ ላይ ናቸው። እነሱ ወይ በስራ እንደማገዙ ወይ ነገር ለማድረግ ቁጭ ብለው እዚህ ጋር ሄዳ እንደሞ ቢዚ በመሆኑ እነሱ መቅጣት ስላልቻለ ሳይሆን ለእነሱ ሲል እንትን ሲል የአባትንም ክብር ዝቅ አድርገው እነሱ መረን ይወጣሉ። እና እባካቸው አባታችሁን አግዙ ነው፣ ስድብ አይደለም። አሁን ለምሳሌ ሮስተር የሚያኔ ሲጀምር እንትኑ የተወሰነ ይደርስሻል፣ እንትኑ ሲያቀሳስሩ ምናምን ባህላችን ምናምን ካቴድራል ትምህርት ቤት እንጂ ያኔ ሰፖርት አድርጌሻለሁ በጣም ዳኒ አሪፍ ነው ምናምን ምናምን ብየው ነበር። ለመሰለ ሰዎች እኛ ሀገር ያደግንበት ምንትን ቀጥታ ሮል ሞዴል ሊሆን የሚችለው ፓይለት ነው ኦር ዶክተር ነው። ለአንድ ህፃን ልጅ ደግሞ አሁን አምጥተ ፓይለትና ዶክተር ብታሳየ ሮል ሞዴል ሊሆን ይችላል። ሜቢ ፓይለት አሪፍ ኢንካም ስላላቸው፣ ዶክተር ግን ተምሮ 7 ዓመት ምናምን 11,000 ብር ነው የሚያገኘው። ያ እኛ ስለ ወርዝ ያደረግም እንዴ ልበል፣ መማር በጣም አምናለሁ በትምህርት። ሰው ሲማር ደነዝ አይሆንም። አሁን እንዲህ እንደምናያቸው ቲክቶክ ላይ ምናምን እንዳሉት አይሆንም። ሰው ሲማር ላይፋችን እኔ የተማረም ደነዝ ስለማይ ነው። አዎ የተማረ ደግሞ ይብሳል። በተለይ ቅናት ምናምን ካለበት የተማረ ሰው ግን አሁን የዳኒን ምልልሽ መሰለሽ፣ ይሄ ልጅ ተሰጠዋለሁ የራሱ ነገር እንዲህ እንትን አመቻችቶ ምናምን ሰው ኢንተርቴን እያደረገ ነው። በቃ ወደድክም ጠላህም የሆነ ሰው ኢንተርቴን እየሆነበት ነው። በዛ ነገር እያዩት ነው። ዳኒ ሮስት በዚናለን እዚናለን እየተባለ ሰው እያደነቀው ነው። ስለዚህ የሆነ ልጅ አሁን እንደ ዳኒ ስትሪመር መሆን ፈልጋለሁ ኦር ደግሞ እንደ ዳኒ እንደዚህ ማድረግ ፈልጋለሁ ካለ ምንም ችግር የለውም። ለዛ ሰውዬ ደግሞ እሱ እዛ የሄደውም አብራርቱት ነበር። አይ ቲንክ በሌላ ባለው እውቀት ላይ ያስረዳ። በቢዝነሱ ነው የሄደው እንጂ በቀለማዊ ትምህርቱ ነው የሄደው። የሰው ማንነት ሳታቅ ምናምን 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 ሄደ እንትን ማለት ሰው ደግሞ እንደዚህ ይወዳል። በቃ ድራማ እኔ ሳሚሻን እንደውም ቀድሞ አንደኛ የደወለ እኔ ደወልኩላ ማስተባበያ ነገር ስራ እኔና ዳኒ ቤስት ነን ገብቷል። የሆኑ እማቃቸውም ሰዎች እሱን ቪዲዮ ሲያንሸራሽሩ አየሁ እና ብትነግረው ነው የሚሻለው። ቅድም ያልኩ እሱ ነው። በዙሪያ ያሉ ሰዎች የርቀቱ ጠላቶች ይሻላሉ በዙሪያ ካሉ ሰዎች። እና በጣም የተናደድኩት ደግሞ ሞጣ ሰራ በሱ ቪዲዮ አሁን የናቲ የማይደብረኝ ለመሰለ ሞጣን ቁጭ ብሎ የሚያይ ሰው አለ ገብተዋል። አሁን ናቲ ቢያወራ ወይ ስለ ሴት ልጅ እንደዚህ ወይ ስለ ፍቅር ወይ ስለ አሁን ከሴት ጋር ያላችሁ ሪሌሽን እንደዚህ ይሁን ወይ እንደዚህ ወንዶች እንደዚህ ማድረግ የለባችሁም ሴቶች ነው የሚለው። ሰንበድ ይወጣ ብለህ ስታይ ደግሞ ሃይማኖት ላይ ሲገባ ታየዋለ፣ ዘር ላይ ሲገባ ታየዋለ። ብዙ ቦታ የሚረጡ ሰዎች ሃይማኖት ብሄር ማን ነው ምን እንደሆንክ አያውቁም። የኔንም ምን እንደሆንክ አያውቅም ሰው። ይቅርታ ስማሜን ሽማረግ አልፈልግም። እና ከእንደዚህ አይነት ነገር ጋር የተገናኘ ሰው ሊመክረኝ ሞክሮ ስቅ ያለው አይቻልም። አትሊስት እኔ በእኔ እጅ ሰው እየጠፋ አይደለም። እከሌን ጥላ እከሌን ጥላ አይደለም ብለው እኔ ጀስት
ሴት እንደምወድ አው ለኢንጌጅመንት እኔ ሴት እንደም ሴት ወዳለው ሴት አከብራለሁ ግን የሴቶች ባህሪዎች አሉ አንዳንዶች እሱን ተጠንቀቁና ላይቭ ላይ ስትገባ ሊትራሊ ማወራው ወይ ሰው ጋስት አስገብቼ እንወያያለን ምንድነው ያሳለፍሽው ታሪክ ምንድነው ያሳለፍከው ታሪክ ምን እንርዳ እኔ እዚ ሚዲያ ላይ እንትም ሆነ እንጂ እኔ ላይቭ ላይ ያሉ በጣም ብዙ ሰው ረድተናል በጣም ብዙ ሰው እንዲ ካሌ ካሌ ብለም ሚንሽን ማድረግ የለብንም ቪዲዮአቸው ቫይራል እንዲወጣ አርገናል በገንዘብ መረዳት ያለበት ሰው ረድተን እናቃለን የሄቨን እናት ጊዜውን ያሳባሰብን ነበር እሱን ግን ሰው ያየው የተቆረጠው ነገር ያ ሊሳደብም አናን ያለን ባክግራውንድ ማሳየት አለብን እንዴ ቢይ ማስበት አይብም ማለት ሰው ምን ይወዳል ብሎግ ብለ ናቲ ብታሳይ ሰውና የሰራው ሁኔታ ላይፍስታይል ብታሳይ ሰው ግን ምን መሰለ ለሁሉም ሰው ማብራራት አይጠበቅብም አይጠበቅብም ግን እኔ አሁን አሉዱም ግን አሁን ላረገው ነው አሁን ነው አሁን ምን አለ መሰለ ምን ይመስላችሁ ያለው ነገር ማለት የኔ መስራታችን አይፈቅድም እንጂ ባሳያቸው ደስ ነኝ ስለ አሁን ይሄን ሐሳብ ካነሳችሁ ያ ይሄን ሐሳብ ካነሳችሁ ታን አይቀር እኔ ኦልሞስት 10 አመት በላይ ኤክስፒሪንስ አለኝ ያ ኤክስፒሪንስ ደግሞ ዳይሬክት ከቴክኒክ ጋር የተያዘ ነው ማለት ቴክኒክ ማለት የሌላ ስራ ያናናኩ ሳይሆን ስራዬን ወደዋለሁ ተሰቃለ ምናምን እንደዛም ግን ተሰራለ የጉልበትም የጭንቅላትም ስራ ነው ገብቷል ይሄን ነገር ተበላሽቶ ሲመጣ በጉልበት ታወርዳለ በጭንቅላት ደግሞ ምን ፊክስ ማድረግ አለብኝ ብለ መተሰራው ስራ ነው በሱ 10 አመት ኤክስፒሪንስ አለኝ ሌላው ደግሞ አሁን ኤቭሪዋን ድሪም ያረግበት መስራቤት ሜንሽ ማድረግ የለብኝም ግዴታ ብዙ ሰው የሚፈልግበት ለኔ ፊቸር ህይወት በጣም አሪፍ ነገር ያለ ደሞዝ ይልናገር እንዴት ላል በጣም አሪፍ ደሞዝ ያለው ካለው መስራቤቶች ከሁሉም አሪፍ ደሞዝ ያለው አሪፍ ተጠማጠቀ ቱ በእኛ ባሽ ማለት ነው በእኛ ባንተ እድሜ ሌቭል በቃ ኃይል ቢርነ አነስ የኔዩ ምናምን ካልሆነ በቃ ታቀለ ባንክ ሰራተኛስ እንደምክ ያ ኖ ከባንክም ይበልጣል ያ በጣም ሪስፔክትድ የሆነ መስሪያ ቤት አሪፍ ደሞዝ ያለው ስራ ነው የምሰራው አሪፍ ነገር ነው ያለኝ እንዲህ ለወሬ እንዲህ ልበል አንድ ሰው አሁን ጠልም ያሳድር ሰው አለ አሁን ለምሳሌ ናቲ ከጃኒ ጋር ተጣላ ምናምን ብሎ ሰው እንትን ይላል እኔ አሁን ከጃኒ ጋር ያኔ ኮንቨርሴሽን ነበር አልተጣላንም እንደ ታላቅ የምክር ምናምን አገልግሎት ነው የሰጠዋት የዳኒም ጀለሷ ስለሆነ እዚህ መናገረው ጃኒ አሁንም ስቲል እኔ ደስቲኛለሽ የውሃነት አላት የውሃናት እሱን አፕሪሼት አረጋለሁ ግን ያኔ መጣችበት ወይ ደስ ስለማይል ከዛ ፈን ለመፍጠር ነው ያን ነገር የተፈጠረው እና አንዳንድ ማስተካከል ያለባት ሰውን መናቅ እንደሌለባት ምናምን ያን ነገር ለማሳየት ነው ግን አሁን ሰው ሁሉ ሳምንት ሙሉ ያወራዋል እኔ የዛኑ ቀረስቻለሁ አሁን ለምሳሌ አወራዋ ላይቭ ላይ ጠዋት እነሳለሁ ስራ ሄዳለሁ ስራ ላይ ሰው ስራ ላይ ነው ፎከስ ማታ ስገባ ተቀውጦ ምናምን ቤት ራሱ አንተ ልጅ ምን ነክቶ ነው እንደዛ ከዛች ልጅ ጋር ምናምን ስባል አይ ነው እኔ ረስቻለሁ እኮ ከሁሉም ጋር አሁን በጣም እኔን ልትጎዱ አሁን እኔ ቀድም እንዳልኩት አይነት ፎልስ አኩዚሽን እንዲጀምራችሁ የውሸት ወሬ ጀምራችሁ ምናምን በጣም የሆነ መረን የለቀቀ ነገር ካልሆነ በስተቀር ሰው ላይ ቅይመም ይዝ አይነት ሰው አይደለም ማታ ካንተ ጋር አንድ ነገር አለን ተዋለው እኔ ረስዋለሁ ቀላል ኤግዛምፕል እናታለን በቃ አለን እኔ አሁን ከዳኒ ጋር ነገርኳችሁ በጣም ነፍ ነገር ነው አሁን ኢንቦክስ ላይ ወራኑ ምናምን የተሰዳደብ ነው ምናምን አለን ቁጣላ ለማለ ከዛ በኋላ ናቲ ቶክ ይያልኩኝ ኢቨን ላይቭ ላይ ሜክ ማረጎንም ስትደርግ ይልከላል ዳኒ በጣም ነበር አንተ የሚለኝ ና ይገፋፋኛል ሪሲት ልክለታለሁ በዚህ ወር ይሄን ያህል ይሄ ወሩ መጨረሻ ላይ ኢንድ ኦፍ ዘ መንዝ ላይ ይሄን ያህል ሜክ አድርጌያለሁ አይ አየር እየሰራ ነው ምን ነው ውሸት ሳይሆን ናና አየሩ ከተቀበለ ቀልድ ነበር የሚመስለኝና እኔ አሁን ቲክቶክ ላይ በደንብ ከቀጠው ቀልድ ነው ይመስላ ሳም ነህም ይሄን ያህል ሳሚራሹ ስነግር ይሄ ነገር ምናምን ተጠራጥራለህ ናሪ ፈየራለሁ ምናምን ብቻ የሆነት ጣላለ ከሰው ጋር እኔ ሰርቼ ማስብ አሁን እንደነገርኳቸው አሪፍ መስራፊት ነው ያለሁት ማስብ የነበረው ሰርቼ በቃ የራሴን የተሻለ ነገር ላይ አደርሳለሁ ብዬ ነው ቲክቶክ ላይቭ በደንብ መጣል ጀመርኩት ከድሮም ጀምሮ ነው ባይዘው ቲክቶክ መጣቀመው ማለት ላይቭ መጋባ ላይቭ ገባው ጣሉ እንግለው የሆነ ጋስት ያገባው ኮንሲስተንሲ የለኝም ሰው አስገባለሁ ግን በጣም አሪፍ ጄኒን የሆነ ይደክመኝ ነበር ዘፈን ከፍቼ ደቀላሉ ጥያቄ አጠያይቃለሁ ጥያቄና መልስ ወዳለሁ ሰዎች መጠየቅ እንትን ምናምን ወዳለሁ እሱን እንትን አረግና ተኛለሁ ኢነርጂ የለኝም ተኛለሁ ወዲያው ግን አሁን ይሄን 3 ሳምንት በደንብ መጣቀም ጀመርኩ ሰውም ወደ እሺ ምናምን አደገ ማይን ሰው እንደዛ ያደገ ሲሄድ እየበዛ ሄደ እንጂ አሁንም ቲክቶክ ላይ አሪፍ ገንዘብ ሰራለሁ በዚህ 3 ሳምንት ውስጥ መስራ ቤቴ የሚከፍለኝ ያመት አሪፍ ደሞዝ ነው የሚከፍለኝ መስራ ቤቴ ቢያንስ ያመት የ6 ወር ምናምን ከቨር አድርጋለሁ ቲክቶክ ላይ ግን
ከዛ ይልቅ ራሴ በላቤ ማመጣው ገንዘብ ደስ ይለኛል። ለምን እንደሆነ ምን ይችላል? ሳሚሻ ቲክቶክ ላይ የምታገኘው ብር ማለት ነው። ብር ማለት ብቻ የሆነ ስማርት ኮን ካሪፍ ነገር ላይ መዋል አለበት እናምን ግን በቃ ኪራይ ያሰጠው ማለት አይደለ? አውጣቷ አይደለም ነው አውጣቷ እንዳይደለም እኔ እንትን እንዴ ልበል ባንድ ለሊት ሁለት ወር ገንዘብ በጣም ማሰብ ሰው ነኝ። እዚህ ጋር እንዲወጣ እንዲወጣ አሁን ያን ሐሳብ እንዳቆም አርጎኛል። ኤቭሪ ቦታ ብሄድ ሰዎች አፕሪሺየት አድርገውኝ ነው። በዚህ አጋጣሚ ለመናገር እንፈልገው ሰው እዛ ኢንተርኔት ላይ ያለ ሰው ነው እንጂ እንትን የሚለው በጣም ብዙ ሰው ነው በቃ የሚወደኝ። እኔ ለራሴ እስኪ ገርመኝ ምን አድርጌ ነው ላለው ሲሄድ አሁን ወይ ጓደኞቼ አሁን መስሪያ ቤት አብረው የሚውሉት ምናምን እንዴ መሆንን ምናምን አስተዋውቀኝ ምናምን ይባባላሉ። ሰዎች ናቸው አብረን ነው የሚሰሩ እያሉ ብራቸውን ይመሳል እነሱም እንደዛ ምናምን ይባላል። እና ግሮሰሪ ብሄድ ተከፍሎልኝ ነው የድሮ ከደሰም ይደብረን ይችላል። አዎ ሁሉም ሰው በቃ መከፈል ነው። በጣም መንገር ላይ ሰው አቅፎ ሰላም ይለኛል። ያምታየው ምን ያህል ማነሳው ሐሳብ ባለፈው እንትና ስሜን ሽማረቀለብ ብቻ መወዳት ልጅ አለች። እሷ መወዳት ስለ እንደ ጓደኛ ገርሞኝ የራይድ ሹፌር ስለኔ ሳይወራ ሪከርድ አድርጋ ለከችልኝና ዋው አልኩ። በቃ ሊል ደስ ሲል እሱ ልጅ ምናምን ያለ ለማያቆስ ሆኖ የሚያወራ የሚገርመኝ ሲም እኔ ጋርም ተመስገን ነገር ነው ያለው። ኢቨንቶች ላይ ይሄዳለው እንት ኮንሰርቶች ላይ ምናምን ምናምን ማታ ላይ ከሰኞ እስከ አርብ ይሁን ዳህያ ተሰራለ ቀን ቢሮ ይዋልኩ ማታ እየተኛው ከዛ ላይ ተፍተፍ ትላለ ዩቲዩብ ላይ ጉድ ጉድ ትላለ ምናምን ነገር ባለች ታይም ደግሞ ቅዳሜ ላይ ትዝናናለ ጓደኞች ጋር ተወጣለ ምናምን ቀን የሚያገኘ በቃ በሚገርም ፎንቃ ነው የሚያሳይምና ከዛ ኮመንት ላይ የሚሳደቡ 1000 ሰው 2000 ሰው የት ነው ያለው ብዬ ነው ፈልግ እስካሁን አንድ ሰው ኔጌቲቭ ነገር ተናግሮኛል። ኮሜንት ላይ ነው አጥቶ ሰክሮ እንኳን አይነገረን ሰክሮኔ መጋበዝ ነው ሁሉ ሰክሮ ማለት አሁን ስትሰክር ድፍረት ይኖራል ይባላል። ድፍረት ሰቶት ራሱ የሚናገር ሰው አይኖርም። እንደዛ ነው አብዛኛው እና የት ነው ያሉት ብላ ጠይቀማን ተናገረ ምንጽፉት የለም ዝም ብሎ ነው ሪል ሰው ቦት ናቸው እንዴ አንዳንዴ ሰው ጋር አማርኛ የሚሽሉ ቦት ሰው አገናኝተው ራሱ በቃ አጋደላለሁ ምናምን የምትለው ሰው ራሱ ሰው ሲያገናኝ አይ ስራ እኔ እኮ ስራ እንደግፋለሁ ግን እኔ ጋር ትረስብኝ ኢቨን ጠላት ራሱ ይሄ ሰው አሁን ሳይድ ይዛላ እንዴ ልበል እኔ አሁን ካንተ ጋር ተጣለዋ ሰው ያንተን ሳይድ ሊይዝ ይችላል ወይ እኔን ሳይድ ሊይዝ ይችላል። ከዛም በኋላ ሰዎች አደገኛ ቢፉስ ገብተው አሁን ላይክ እንደ ሮናልዶ እና እንደ ሜሲ ማለት ነው ሰው እንዲህ ሊጣላ ደርሶ ሜሲ እና ሮናልዶ ሲገናኙ ግን ሰላም ናቸው። እኔም እንደዛ ሰው በዛ በኩል ያለው ሰው መጥቶ ካልገደልኩ ምናምን ይልና ኮሜንት ላይ ከዛም በኋላ ከሰውየው ጋር ግን ኖ እኔ እንደዚህ ነኝ በጣም ሪስፔክትፉል በሆነ ወይ ነው የምናወራው ምናምን እና ኢንተርኔት ላይ ትንሿ ነገር ነው የምትጋጋለው። ጧት ሪካርድ ላይ ሳይወራሽ ስንት ሰው ቦልክ ይችላል በራሴ ስም ከፈተ ማይሆን ነገር እንትን ሳይቻለው ሪካርዶች ነው ኤዲተሮች ራስ ከጥራ ላይ ይመስላል ሚገራርም ነገር ነው የሚወጣው። እንደገና ባንተ ስም የተከፈቱ አካውንቶች በጣም ብዙ ናቸው ብዙ ናቸው። ሰው ደግሞ ኢዝሊ እኔ ሁለት አካውንት ነው ያለኝ አንደኛ ሞን ብቻ ነው የሚለው ሞን በሰከንድ ይላል ሁለተኛው 2500 ፎሎወር ነው ያለው ሞን በሰከንድ ላይቭ ነው እዚህ ብሎ እሱ ገብተ ነው አበሱ ገብቼ ነበር ላይቭ የተዘግቶ ሞን የሚለው ደግሞ 112000 ደርሷል እሱ ብቻ ነው ያለኝ። ሌላ ይሄን ሰለብሬት እናደርግ ግማሽ ዲሊት ይሄን ሰለብሬት እናደርግ እዚህ ፕሮሚስ እንደማን እዚሁ መተ ወይ ፕሮሚስ አልወድም በህይወቴ ማከማሉዳቸው ነገሮች አሉ ሰዎች ቃል ይገባሉ አያረጉት እናንተ አታረጉት። አሁን አንዱ 100000 ስገባ ብዙ ነገር ብሎ ነበር ወፍ ምን መሰለ ሰው ቃል ተፈል ግን ፈጠንሽበት አይደል ያ በህታው ነው ሳምንት ምናምን ደረሳ በዚህ ሰው ሳምንት ነው እንዴ ነው ጃስር ፎሎወር ነበር እኮ ገብቶ ነው ያለው እሺ ከሁለት ወር በኋላ ቢደርስ ብሎ አይ እንደ እንትን እኔ በራሴ ቀን 500000 ከደረሰ በስርዓት ነው ሴሌብሬት የምናረገው እዚህ ስለ አሁን ይሄንን ስለ ለምን መሰለ ይነምረው ሰዎች ላንተ ያላቸው ምልከታ አለ እኔ ካንዳን ሰዎች ጋር ወርቻለሁ ፐርሰናሊ ሰዎችን ሳታቁ ለምሳሌ አሁን ሞጣ በጣም ተሳዳቢ ነው አይደል? ይሄ ትክክለኛ የህይወት እንትኑ ላይ ብትመጣ እንደዛ አይነት ሰው ላይሆን ይችላል። ግን ሶሻል ሚዲያ ኮዝ ይያረግ ያለው ነገር ሞት ነው ምንድነው? ነው አሁን ይያልኩ ያለውት